የሚታዋን የምርጫ ጉዳይ የአሜሪካና የቻይና ግንኙነት ብቻ ሳይሆን ከዚህ በኋላ የሚኖረውን የፖለቲካ ስርዓት ሊቀይል ይችላል የሚል ግምስ የተሰጠው ነበረ ለሩሲያ ክሪሚያ ብለን ከዚህ በፊት እንዳዋራ ነው ለቻይና ደግሞ ታይዋን በዛ ደረጃ የፐዝሉ እንብርት ወይም ደግሞ መሰረታዊ ነጥብ ነው እና ፊሊፒንስ እነ ቡኒ ምናም ባልቶ ሀገራትን ጭምር አሜሪካ አሰልፋ ችግሮችን ለመፍጠር ይፈለጋል ከ2016 በኋላ ደግሞ ባሉት ዓመታት ውስጥ ወደ አስር የሚጠጉ ሀገራትን ከታይዋን ጋር ያላቸውን ዲፕሎማሲያዊ ግንኙነት እንዲያቋርጡ አድርጋለች። የጦርነቱ መቀስቀስ አለ የሁቴዎች ጥቃት አለ ከዛ ደግሞ አሜሪካ ለዚህ ጥቃት መመለስ የሚል ሀሳብ ይዛ መጣች ይሄ ነገር ነገሮችን ውጥረት ውስጥ ከተታቸው ድሃ እስከሆንክ ድረስ አቀፍ አደባባይ ላይ የፈለገ ትልቅ ብትሆን የፈለገ ማየት የሆነ ተሪተሪ ቢኖርክ ፍላጎትን ማስጠበቅ አትችልም ቀይ ባህር አካባቢ ላይ አለም አለም አቀፍ ትኩረት እንዲኖር ያደረጉ ሶስት ነገሮች አሉ ቻይናዎቹ ፍላጎታቸውን በዛ ቀጠና ላይ አስጠብቀው የመሄዳቸውን ያክል ደግሞ እዛ ቦታ ላይ ግን አይደለም አለም የሚያበቃው ኢትዮጵያ ና ሶማሌላንድ ለወደብ ጉዳይ የጦር ሰፈር ጉዳይ ስምምነት ላይ ሲደርሱ ደግሞ ተጨማሪና አሁን ላይ ያለውን የቀይ ባህር የመጨረሻ ውጥረት አመጣው አልሸባብን ሴኪር በማድረግ አሁን በአሚሶም በኩል ቀዳሚው ሀገር በምስራቅ አፍሪካ ማለች ኢትዮጵያ ነች ስለዚህ ይህንን የአልሸባብ ቡድን ሴኪር የማድረጉ ጉዳይ በአብዛኛው የኢትዮጵያ ጉዳይ ነው ጠለስጠልን ውድ ተመልካቾቻችን እየተከታተላችሁ የምትገኙት ኤንቢሲ ኢትዮጵያ ነው ፕሮግራማችን ደግሞ ኤንቢሲ አለም አቀፍ ነው ነጻነት ላቀውና ቢኒያም ካሲ አብሮናቸው ቆይታ ይሆናል እንኳ ያው እንግዲህ ከሰሞኑ የተለያዩ አለም አቀፋዊ ጉዳዮች እንዲሁም ከሶስት ወር በላይ ከ13 ቀን 14 ቀን ና ና የእስራኤል ጦርነትን ተከትሎ መካከለኛው ምስራቅ ያለበትን ጫና እንረዳለን ከዛም ባሻገር ነገሮች በሆቴዎች አማካኝነት ቀይ ባህር ላይ መጡ አሁን ደግሞ ተጨማሪ በሶማሌላንድ ጉዳይ የሚነሱ የተለያዩ ሀሳቦች አሉና እነዚህ ነገሮች ባሉበት ቀጠና ከዚህ በተጨማሪም ባለፈው አንተናኔ ፕሮግራማችን በተደጋጋሚ ያነሳናቸው ጉዳዮች አሉ አለ የአለም የፖለቲካ ስርዓት አንደምታው ምን ሊሆን ይችላል የሚሉ በተለያየ ጊዜ ያነሳናቸው ጉዳዮች አሉ በተለይም አሁን አውሮፓ ላይ ያለውን የዩክሬንና የሩሲያን ውጥረት ቀውስ ጦርነት ስትመለከት ኤዥያ ላይ ያለው የቻይናና የአሜሪካ በታይዋን አማካኝነት ያለውን ውጥረት ስንመለከት እንዲሁም መካከለኛው ምስራ ከሀማስና ከእስራኤል ውጭም የአሜሪካና የኢራን ውጥረት እንዲህ ያለ እንግዲህ ወደ ወደ ሱዝ ቦይም ወደ ቀይ ባህርም ወደ ኤደን ባህር ሰላጤም ነገሮች እየተዛመቱ የመጡበት ሁኔታ አለ ና በጣም በተደጋጋሚ ስናነሳው የነበረው በሀያላን ሀገራት በየቦታው የተቀሰቀሱ ነገሮች ወይም የተቀመጡ ነገሮች አንዴ ለምሳሌ አሜሪካና ቻይና ጦርነት የሚገጥሙ ከሆነ በታይዋን ጉዳይ የሚጣሉ ከሆነ የሚጋጩ ከሆነ ግጭቱ ጅቡቲ ላይ ባላቸው የጦር ሰፈርም ጭምር ሊሆናል ና ባንድ ጊዜ ነገሮች አለም አቀፋዊ የመሆን ይዘታላቸው ሁሉንም አካል ሊነካ ይችላል የሚል ሀሳብ በተደጋጋሚ ስናነሳ ነበር ና ወደ ዋነኛው ጉዳያችን ከመግባታችን በፊት ና እንደ የሚሆን ነገሮች እንዳነሳ ነው ሊንክ ስለሚያደርጉ ወይም ስለሚገናኙ የታይዋን የምርጫ ጉዳይ ነበር ና የታይዋን የምርጫ ጉዳይ የአሜሪካና የቻይናን ግንኙነት ብቻ ሳይሆን ከዚህ በኋላ የሚኖረውን የፖለቲካ ስርዓት ሊቀይል ይችላል የሚል ግምት ሲሰጠው ነበረ ነገር ግን ከዚህ በፊት የነበረው የታይዋን አስተዳደር ተራዝሞ ነው እንግዲህ ለሶስተኛ ዙር ነው አራት አራት አመት ለሶስተኛ ዙር የዲፒፒ የሚባለው የነፋዊ ኢንግወን ፓርቲ ነው አሁንም አሸናፊ የሆነው ተመሳሳይ አቋም ያላቸው ሰው ናቸው ምክትል ፕሬዚዳንትም ነበሩና ይሄን ጉዳይ በተወሰነ መጠን ሄደንበት ነገሮችን እናገናኛቸው አሁን ካለው ውጥረት አንጻር የፖለቲካ አስተላለፉን መልኩን እየቀየረ መጣት እናነሳ ነበረ ድሮ የነበረው ባይፖላር የሚባለው ሰማም ደግሞ ዩኤስኤ በላይነት ብቻ የነበረበት የምትለው በተለይ ከቀዝቃዛው ጦርነት ከሶቪየት ዩኒየን መፈራረስ በኋላ አሁን ግን ነገሮች እየተቀያየሩ መጡና ብዙ አይነት ሱፐር ወይም ደግሞ አቅማቸው ጠንካራ የሆኑ ሁለት ጎራዎች ተከፍለዋል በዋናነት መልቲፖላር የምንለ ሆኖ አንደኛው ወርልድ በአሜሪካ መሪ ሆኖ ሌላኛው ወርልድ ደግሞ የመሪነቱ ሚና እንግዲህ በማን እንደሚጨበጥ በእርግጥ እስካሁን አልተረጋገጠም ግን ካሉት እየመጣ ካለው አካሄድ አንጻር ምናልባት ቻይና ኦቨርቴክ እያደረገች እንደምትመጣ ትመለከታለን ለዚህ እንደማሳያ የሚሆነው የታይዋን ጉዳይ ነው ታይዋን ውስጥ የምርጫው የታይዋንና የቻይና መለያየት ጉዳይ ወይም ደሞ ቻይና ታይዋን እንደዚህ ለምን የውዝግብ ኤሪያ ሆኑ እንደምታውቀው ቻይና መላው የታይዋን ግዛትን የኒል ዋላዊ ግዛት ነው ብላ ታስባለች ወይራስ ደግሞ ታይዋን ራሷን ይቻለች ሀገር ነኝ ብላ ታስባለች በርከት የሚሉ ሀገራትም እውቅና ሰጥተዋታል ከአፍሪካም እነ ቡርኪና ፋሶም እውቅና የሰጡ አጋጣሚ ነበረ ከዛም ባለፈ ሶማሌላንድም ግንኙነት ለማድረግ ሞክራ ነበር እንደዚህ እንደዚህ ወደ 13 ሀገራት እውቅና ሰጥተዋታል ይባላል ታይዋን የምትባለው ሀገር ግን ስቲል እንደ ሀገር በተባበሩት መንግስታት ድርጅት እውቅና አግኝታ የምትንቀሳቀስበትን አጋጣሚ አልተፈጠረ እንም እንኳን እና አሜሪካ ጫና የመሳሰሉት ነገሮች ቢኖሩም እንኳን አሜሪካ ከቻይና ጋር ከቻይና ጋር ለምታደርገው መገዳደሪያ እንደ ፕሪቴክስት የምትሆነው የደቡባዊ ቻይና ባህረ ሰላጤ ከዛ በዋናነት ታይዋን ነች እና አሁን የምርጫ ውጤት ላይ የቻይና የቤጂንግን አስተዳደር የሚደግፍ ወይም ደግሞ ተገንጣይ ያልሆነ የፖለቲካ አደረጃጀት ታይዋን ውስጥ እንዲፈጠር ይፈለጋል አሁን ያሸነፈው ዲፒፒ የሚባለው የታይዋኑ ፓርቲ ደግሞ ተገንጣይ ወይም ሰፓርቲስት እየተባለ የሚጠራ ፓርቲ ነው እሱ በምርጫው አሸነፈ ቻይናዎች ምንም ያሉት ነገር የለም ዝምታን የመረጡት ምንም እንኳን የዩኤስኤ መግለጫዎች ሲመጡ ተከትሎ ከሰጡት ማሳሰቢያ ባለፈ እንደዚህ የተቃውሞ ድምፅ በማሰማት አኳያ ብዙም ግን የሚገርመ ይሄ ምርጫ ከተከናወነ ከሰዓታት በኋላ ለመጀመሪያ ጊዜ ለመጀመሪያ ጊዜ ከምርጫው በኋላ ማለት ነው በሰዓታት ውስጥ በጣም በርከት የሚሉ የቻይና የጦር ጄቶች የጦር አውሮፕላኖች የተሳተፉበት የናቫል ቤዙ የተሳተፈበት የወታደራዊ እንቅስቃሴ በታይዋን ዙሪያ ላይ ተደርገዋል እና እንደዚህ እንደዚህ አካሄዶች ቻይና በታይዋንን የራሷ ለማድረግ እየሄደችበት ያለው ርቀት ምን እንደሚመስል ዝምተዋ ራሱ ቻይና ዝም ማለቷ ራሱ ታይዋን የምትባለውን ግዛት ወደ ራሷ ስትራቴጂካዊ ነው በነገር ላይ አሁን ምርጫ የምርጫውን ውጤት ተከትሎ ሀገራት እውቅና ሰጥቷል ማለት እንኳን ደሳላቸው መልክት ያስተላልፈ ሀገራት አሉ ቻይና አጥብቃ የተቃወመችው እነሱን ነው ወይራስ ከ2016 በኋላ ደግሞ ባሉት አመታት ውስጥ ወደ አስር የሚጠጉ ሀገራትን ከታይዋን ጋር ያላቸውን ዲፕሎማሲያ ግንኙነት እንዲያቋርጡ አድርጋለች የቻይና የመሪነቱ ሚና ወይም ፖለቲካ ስትራቴጂካ ዲፕሎማሲ የተሻለ አይነት ውጤት እያስመዘገበች በዛ ቀጠና ላይ ፍላጎቷን እያስጠበቀች መታለች ባለፉት አስታውስ ከሆነ የቻይናው ፕሬዚዳንት ጂጂፒንግ አሜሪካ ሂደው በቺካጎ ከጆ ባይደን ጋር ባወሩበት አጋጣሚ ላይ አንድ ያነበብኩት ነገር ነበረ ምንም እንኳን ያን ነገሮችን ሰላማዊ ለማድረግ እንስማማለን ቢሉም ታይዋን የምትባለው ግዛት የፈለገ የታሪክ ልዩነት ቢኖራቸው የፈለገ በመካከላቸው አለመስማማት ወይም አለመቀራረብ ቢኖር ግን ከቻይና ከሜንላንድ ቻይና አካል ሆና ከመቀጠሏ ማንም ሊያስቆማት አይችልም ይህንን ደግሞ በጦር መሳሪያም ጭምር ወይም በጦርነትም ጭምር ሴኪር እናደርገዋለን የሚሉ አይነት ሀሳብ ከቻይና ወገን ሲደመጥ ነበር እንዲያውም የጦርነቱ ጊዜ መች ሊሆን ይችላል ሲባል እንደ ተንታኞች ማለት ነው 2026 ላይ እስከ 2026 ባለው ጊዜ ታይዋን የምትባለውን ኤሪያ ሙሉ በሙሉ የቻይና ሉዓላዊ ግዛት የመሆኗን ጉዳይ ወይም ደግሞ ከእንዳንድ አሜሪካ ና ከሌሎች የምዕራብ ሀገራት ጋር ያላትን ወታደራዊ ዲፕሎማሲያዊ ግንኙቶች ሙሉ በሙሉ አቁማ በቻይና ሙሉ አካል እንድትሆን አሁን ሆንግ ኮንግ ላይ እንዴት አድርገው ፍላጎታቸው እንዳስጠበቁት እመለከታለሁ ታይዋን ላይም ምንም እንኳ የተለያየ አይነት አንድምታ ቢኖረም የሆንግ ኮንግ ና የታይዋን ጉዳይ ግን ታይዋንንም ስቲል የቻይና ለዓላዊ ግዛት አድርገው አስጠብቀው ለመሄድ እስከ 2026 ድረስ ማለት በቀጣይ ሁለት ዓመታት የሚል ቀነ ገደብ አስቀምጠዋል እነዚህ እነዚህ ነጥቦች በአለም ላይ አንተ መግቢያ ላይ ያነሳው ምሳሌ በደቡባዊ የቻይና ባህረ ሰላጤ ላይ ያለውን የበላይነት ሴኪር ለማድረግ የሚደረግ ጥረት ነው ምሳሌ ታይዋን የምትባለውን ሀገር ቻይና የደቡባዊ ቻይና ባህረ ሰላጤን የደቡባዊ ቻይና ባህርን የኔነች ትላለች ሙሉ በሙሉ የኔ ነው የምትለው ሙሉ ነው የኔነው የምትልበት ምክንያት ደግሞ ሌላ ምንም አይደለም በቱ ኦሽን አድቫንቴጅ የሚባላል የፓሲፊክና ኢንዲያን ኦሽን እናደለ አሜሪካኖቹ ቀደም ብሎ አለምን ለመቆጣጠር ለመምራት ትልቅ አድቫንቴጅ ነበራቸው የሚባለው ይሄ የቱ ኦሽን አድቫንቴጅ የሚባለው በሁለቱ ቅያኖስ አክሰስ የማድረግ ጉዳይ ቀላል ነገር አደለም እነ ሩሲያ አርክቲክን በዛ በኩል ሴኩር አድርገው አላቸው ምንም እንኳ ቀዝቃዛ ቢሆንም ከዛ ዋርም ፖርት ብለው ደግሞ ወደ ክሪሚያ ወደ ሴባስቶፖል እንደመጡ ባለፈው ስነዋራ ነበር ቻይና ይሄ አለምን ለመቆጣጠር በቃ የምትቆጣጠረው የባህር መስመሩን የንግድ መስመሩን የንግድ ሰንሰለቱን አደለ ከዚህ በፊት ስነዋራ እንደነበረው የቱ ኦሽን አድቫንቴጅን ለመያዝ ይሄ የደቡባዊ ቻይና ባህር መሰረታዊ ጉዳይ ነው በዚህ የደቡባዊ ቻይና መሰረታዊ በሚባለው የቻይና ስትራቴጂካዊ መሄጃ መንገድ ደግሞ ፐዝሏ የምትባለው ታይዋን ነች ታይዋን የምትባለውን ሀገር ከዚህ ፐዝል ላይ ብታወጣት ቻይና ሉዓላዊ ግዛቷ ታይዋን የምትባለው ብትገነጠልና ራሷን የቻለች ሀገር ብትሆን አሁን ኦልሞስት ክሌም ለምታደረግበት የደቡባዊ ቻይና ባህረ ሰላጤ ላይ ያላትን የበላይነት አለኝ የምትለውን የበላይነቷን ሙሉ በሙሉ የምታጣበት ምክንያቱም አሁን አዳዲስ የሚሰሩ የቻይና ስዕሎችን ማፖችን ብትመለከት ኦል ኦልሞስት 9 ከመቶ በላይ የደቡብ ቻይና ባህረ ሰላጤን የቻይና ነው የሚሉት ምንም እንኳን በአለም አቀፍ ህግ ወይም በአለም አቀፍ ስምምነት ኦልሞስት ቻይና የኔ ነው የምትለው ዘጠና ከመቶ ያንቺ አደለም ብትባልም ቻይና ግን ያው ሱፐር ፓወር እየሆነች የመጣች ሀገር ነች በአቅምም እየጎለበተች የመጣች ነች የኔ ነች ትላለች ያንን ባህር ያንን ባህር ሴኪር ለማድረግ ታይዋን ታስፈልጋለች ስለዚህ የታይዋን ጉዳይ ስላይክ ለሩሲያ ክሪሚያ ብለን ከዚህ በፊት እንዳዋራ ነው ለቻይና ደግሞ ታይዋን በዛ ደረጃ የፐዝሉ እንብርት ወይም ደግሞ መሰረታዊ ነጥብ ነች እና ከዛ አንጻር በፍጹም አይፋቱም በቀላሉ ያ ነፂ እንዳነሳሁ ነው እንዳልከው እንግዲህ ና ቻይና ከማያግባቧቸው ጉዳዮች መካከል ወይንም ብዙ ጊዜ ስለ አሜሪካና ቻይና አለመግባባት ነገሮች ሲነሱ የዓለምን የፖለቲካ ስርዓት ከመቃኘት አንጻርም አብሮ የሚታይ ነው እንግዲህ እንደምናውቀው ሁለቱ ሀገራት ከማያግባባቸው ጉዳዮች መካከል የኢኮኖሚያቸውን ጉዳይ ነው እንግዲህ ብዙ ጊዜ የሚነሳው አሜሪካ ቁጥር አንድ ነች ቻይና ቁጥር ሁለት ነች ጦሩንም ስትመለከተው የቁጥር አንድና ቁጥር ሶስት ላይ ያሉ ናቸው ምናልባት ሩሲያ ቁጥር ሁለት ላይ ነበረች አሁን ባለው የዩክሬኑ ጦርነት ነገሮች ሊቀየሩ ይችላሉ ግን ይሄ በራሱ የሚፈጥረው ፖለቲካዊና ኢኮኖሚያዊ ውጥረት ወይም ቴንሽን አለ ይህን ጉዳይ ግምት ውስጥ ታስገባለ የታይዋን ጉዳይ አሁን ወሳኙ ፖይንት ወይንም ደግሞ አሜሪካና ሩሲያ አሜሪካና ቻይና በትክክልም ጦርነት ውስጥ የሚገቡ ከሆነ ፍጥጫቸው መልኩን ለውጡ አሁን ያለው የንግድ ጦርነቱ የተለያዩ ነገሮች መልኩን ከለወጠ ሊገቡ የሚችልበት አጋጣሚ ካለ የታይዋን ጉዳይ ነው እንዳነሳው ሁለቱ ሀገራት በታይዋን ጉዳይ አይስማሙም የቻይና የጸጥታ ህግ አላርለ በሆንኮንግ ላይ ተግባራዊ ያደረገችው ወይንም ደግሞ ሆንኮንግን እንዴት አርጋ ወደ ኮሚኒስት ፓርቲ ስርዓት ውስጥ ያስገባችበት መንገድ አለ በሱ አይስማሙም ቅድም በነሳቸው በደቡ የቻይና ባህር አካባቢ ባለው ይገባኛል ጥያቄ የናቫል ቤዝ ወይንም ደግሞ የ ጦር ሰፈር እነ ፊሊፒንስ እና ብሩኒ ምናም ባልተ ሀገራትን ጭምር አሜሪካ አሰልፋ ችግሮችን ለመፍጠር ይፈለጋል እዛው ላይ ኦከስ የሚባል አንድ ስምምነት ነበረ አለ የ የአውስትራሊያ ና የአሜሪካ ስምምነት ኦከስ የሚባለው ይሄ ስምምነት ደግሞ በቀጥታ ቻይናን ታክል ከማድረግ ጋር በትክክል ግንኙነት ያለው ጉዳይ ነው እና እነዚህን ነገሮች እንኳን ግምት ውስጥ ያስገባ ጉዳይ ስታስበው የሁለት ጫፍ ላይ የደረሱ ሲባል አይነት ነገር ነበር እና ይሄ አለ ግን ነጺ 1949 ላይ ምናልባት እንደው ነገሮች ትንሽ የዓለም ፖለቲካ ከሁለተኛ ዓለም ጦርነት በኋላ እንዴት በአሜሪካ እንደተቀየረ የሚያሳይ ነገር አለ 1949 ላይ እንግዲህ ታይዋን ተገንጥላ ከቻይና ስትወጣ ወይንም ደግሞ የቻይና ኮሚኒስት ፓርቲ ወይንም እነ እየገፉ ሄደው ቻይናን ሙሉ በሙሉ በእጃቸው ሲያስገቡ ቻንካይ ሼክ የሚባሉ የኮሜንታ ፖለቲካ ፓርቲ መሪዎች ስደተኞችን ወይንም ደግሞ ቻይናውያን ናቸው በነገራችን ላይ ወደ ታይዋን ይሄዳሉ እዛ ላይ ሆኖ እንግዲህ ቻንካይ ሼክ የሚባሉት መሪ ታይዋንን እያስተዳደሩ እነ ማኦ ዋናው ቻይና ላይ እያሉ አሜሪካ እውቅና የሰጠችው ወይም የመንግስታቱ ድርጅት እንደ መንግስት የሚቆጥረው ታይዋን ላይ የነበረውን መንግስት ነው ወይም የነ መንግስት ማለት ነው ያ ግን የነ ቻንካይ ሼክ የሚያደርጉት ነገር ምንድን ነው በመንግስታቱ ድርጅት ኢቭን በጸጥታው ምክር ቤት ድምፅን በደምፅ የመሻር መብትን ሁሉ የቻይናን ይጠቀሙ ነበር ያ ምንድን ነው ሪፐብሊክስ ኦፍ ቻይና ወይንም የቻይና ሪፐብሊክ የሚል ስያሜ ነበረው በነገራችን ላይ በፊት ታስታውስ ከሆነ አላቅም ልብሶች ላይ የአርኦሲ ወይንም የቻይና ሪፐብሊክ የተሰራ ይልና ታይዋን የሚል ነገር ነበረው ከሆነ ጊዜ በፊት ሁን ሁ እንትን እያሉ ስለመጣ ነው እንጂ እሱ ያ ምን ያሳይሃል ውክል አቀፍ ነበረው እና 1971 ላይ ነው አለ በሪዞሉሽን 2758 አማካኝነት የመንግስታቱ ድርጅት ውሳኔ ሰጠ ከዛም በኋላ ቤጂንግ እውቅ እናገኘች ወይንም ደግሞ የቻይና ህዝብ ሪፐብሊክ ወይንም ዋናዋ ቻይና ከታይዋን ወጣ ማለት ስለዚህ ታይዋን እንደዚህ አይነት ሮል ነበራት ና ታሪካዊ ነገር መጣ 1972 አካባቢ የዋን ቻይና ፖሊሲ እያንደ ቻይና ፖሊሲ ነገር በአሜሪካና በቻይና ቻይና አማካኝነት ወይም ሪቻርድ ኒክሰን ከጎበኙ በኋላ ተጀመረ 1979 ላይ በግልጽ አሜሪካና ቤጂንግ ወይም ቻይና በትክክልም ዲፕሎማሲያዊ ግንኙነት ጀመሩ ና ታይዋን ያን ያህል ያን የፖለቲካ ግለት ይዛ የቀጠለችበት ነገር ነበረ አሜሪካ ግን 1979 ላይ አንዳንድ አመተ ምረቶች አሉ አለ ነጽ 1948 ስትል አሁን ለምሳሌ እስራኤል ሀገር የሆነችበት 1948 ሰሜን ኮሪያ አገር የሆነችበት 1949 ስትል እነ ታይዋን የተገነጠሉበት እነ ምንድነው ኔቶ የተመሰረተበት ምናምን 1979 ላይ እንደዚሁ አሜሪካ በጂሚ ካርተር አማካኝነት ቻይና ጋር ግንኙነት የፈጠሩበት ነው በተመሳሳይ የው ዓመተ ምረት ጂሚ ካርተር ከሜንሃይም ቤገን ና አንዋር ሳዳት ጋር የግብፅን ከእስራኤል ጋር ያስታረቁበት ነው አደ 1979 ኢራንና አሜሪካ ግብፅ ፍጥጫ ውስጥ የገቡት ወይንም ደግሞ 44 ያለሱን ሰዎች ወይንም ታጋቾች የነበሩበት ውጥረት ወይንም ሻህ መንግስት የተቀየረበት ምናምን ነውና እንዲህ አይነት ክሪቲካል አመተ ምረቶች አሉ 2024 ምን ሊሆን ይችላል የሚለው እንዳለ ሆኖ ማለት ነው። ይሄን ሁሉ ግምት ውስጥስታስገባ ስታስገባ የሚሰጥ ነገር አለ። የሳይንግ ጎን መንደርደሪያ እንደሆነ ነው ነጽ ፕሬዚዳንት ነበረዋል ለሁለት ጊዜ ፕሬዚዳንት ሆነዋል የታይዋን አቋማቸው አሁን ካለው ምክትል ፕሬዚዳንት ነበሩ ባይዞ ይሄኛው ዊሊያም ላይ ቺንግ የሚባሉ ሰውዬ ምክትል ፕሬዚዳንት ነበሩ የሳይ እና ከዛም በኋላ ያለው የፖለቲካ ውጥረት ቻይና ጠለናቸው ፓርቲው ራሱ ዲፒፒ ቻይና ጠለ ቲፒፒ ምናምን የተሻሉ ናቸው ተብሎ ይታሰባል ይሄኛው ፓርቲ ቻይና ጠለ ነው እና የሳይንግ ውን የፖለቲካ አስተሳሰብ ለሶስተኛ ዙር የማራዘም ያህል ይቆጠራል ና አሜሪካ ደግሞ ይሄኛውን ፓርቲ በተወሰነ መልኩ ወይም ደግሞ በተወሰነም ሳይሆን በትክክል ምናናንስ ፔሎሲም ሲመላለሱበት ነበርና መግለጫ እስከ መስረትም ደርሰዋል ይህን ነገር ግምት ውስጥ ስታስገባ አሁን ካለው የመካከለኛው ምስራቅ ውጥረት የቀይ ባህሩ ውጥረት ካል ነው ሶማሊላንድ ድረስ የደረሰው የነገሮች የአፍሪካ ቀንድ ላይ ያለው ውጥረትም አሁን የኢጋድ ጉዳይ ቀደም ብለን ስለገባን ነው እንጂ እነሱ እነሱ ነገሮችም የምናነሳው ነገር ነውና ና ነጽ ይሄን የፕሪቴክስት ሊሆኑ የሚመስሉ ነገሮችን ወደ እኛ ቀጠና አምጥተን ወይም ሬድሲ እዚህም ላይ የሚጨምርበት ነገር ካለ አሁን በዛ በአውሮፓ ላይ የራሽያ በዛ በክራይሚያ በኩል ያለውን ነገር ከዛ በደቡባዊ ቻይና ባህረ ቱኦሽን አክሰስ የማግኘት ጉዳይ ከዛ የታይዋን ጉዳይ እነ ቲቤትም እነ ፊሊፒንስም እነ ቦርናይም ምናምን የመሳሰሉት ግዛቶችን አሁን ቻይና ያንን ኤሪያ የእሷ አድርጋ ለመቀጠል ስትፈልግ አሜሪካኖቹ ያደረጉትን ነገር ነው እያደረገች ያለችው በነገር ላይ አሜሪካኖቹ ከዚህ ቀደም አለምን ለመቆጣጠር በቀጠናው ካሉት ሀገራት ጋር ቀድሞ ግንኙነት ነበራቸው ቻይና እንግዲህ ደካማ የነበረችበት ጊዜ ነበር አይደል እንደ ሀገርም ታይዋን ከምትባልችን ምታክል አገር ትልቋን ቻይና ወክላ እንደ ሀገር ኮንሲደር የምትደረግበት በተባበሩት መንግስታት ድርጅት እንደዚህ አይነት ታሪክ ነበረ አቅም እየጎለበተ ሲመጣ ኢኮኖሚ እየጎለበተ ሲመጣ በሚሊተሪ ስትመጣ ነው ነገሮች እየተቀየሩ የመጡ ይሄ ለእኛ ማሪፍንት ነው ድሃ እስከሆንክ ድረስ በአለም አደባባይ ላይ የፈለገ ትልቅ ብትሆን የፈለገ ማየት የሆነ ተሪተሪ ቢኖር ፍላጎትን ማስጠበቅ አትችልም ዊች ወዝ ቻይና የነበረው ጉዳይ ፍሩ ግን ነገሮች እየተቀየሩ መጡ እንዳልቶ ሰባዎቹ ላይ እንደ ሀገር መቆጠር ብቻ ሳይሆን ሀገር ነች ግን በተባበሩት መንግስታት ድርጅት የመወከሉን ጉዳይ እያወራን ስለሆነ ማለት ነውና። አሁን ከዛ አለፈችና ሀገራት ለታይዋን እውቅና እንዳይሰጡ ጭምር ተጽዕኖ መፍጠር ጀምራለች ቻይና የሰጡት እንግዲህ ቅድም አስር ሀገራትን ከ2016 ወዲህ ብቻ እንኳን አስር ሀገራት ከታይዋን ጋር ግብኝት የነበራቸውን እንዲገለበጡ አድርጋቸዋለች ምን ምን ያክል በኢኮኖሚ በሚሊተሪ በፖለቲካዋ እየጠነከረች እንደመጣች ነው የሚያሳይ ቻይና የምትባለው ሀገር አሜሪካኖቹ ድረውስ ሲያደርጉ የነበረውን ነገር ያልኩ ቅድም እነ ፊሊፒንስ ጋር እነ ቡሩናይ ጋር እነ ቲቤት ቀጠና ካሉ ደቡባዊ የቻይና ባህር ላይ አሉ የሚባሉ ሀገራት ጋር ሁሉ የንግድ አጋርነትን በመፍጠር ሚሊትሪ አሊያንስን በመፍጠር የቻይናም ደግሞ ድሮ በተለይ የሃን ህዝቦች አይደለም የሚባሉት የቻይና ህዝቦች ከዛ ውጭ ያሉትን ጠቅላይ ነው ይባላል የቻይናው ኢምፓር ወይም የቻይናው ግዛት እነ ቲቤት ለምሳሌ ወደዛ ለማስገባት እንግዲህ ምን የተደረገውን ነገር መለስ ብለ ታስታውሰዋለ የነበረውን ውጥረት ምናምን እና እነዚህ እነዚህ ነጥቦች አሁን ቻይናዎቹ ፍላጎታቸውን በዛ ቀጠና ላይ አስጠብቀው የመሄዳቸውን ያክል ደግሞ እዛ ቦታ ላይ ግን አይደለም አለም የሚያበቃው እዛ ቦታ ላይ ግን አይደለም አሜሪካ አንድ ቦታ ላይ ግን አይደለም ፍላጎቷን ስላስጠበቀች አለምን ስትመራ የቆየችው የሚየመራች አለችው ከደቡባዊ ቻይና ባህር ትወጣና አውሮፓ ጋር ትመጣለ ከአውሮፓ ጋር ትመጣና በሬድሲ በኩል ትመጣለ እነዚህ መሰረታዊ በፒራሚድ ቅድ ለላስታ የሚያወራ ነው ፒራሚዱ ያለበት ቅርጽ ኢንቨርትድ ምትለው ትችላለ ይሄ በቀይ ባህር ቀጠና ላይ ያለው ኤሪያ ከዛ በዚህ በክሪሚያ በሴባስቶፖል በብላክሲ ያለው ኤሪያ ከዛ በኋላ ወረድ ብሎ ደግሞ ወደ ደቡዊ ቻይና ያለውን በቃ እነዚህ ሶስቱ ኤሪያዎች ላይ ፍላጎትን ማስጠበቅ መቻል ወይም እነዚህን ቦታዎች መቆጣጠር መቻል አለምን ለመምራት በጣም ስትራቴጂካዊ የሚባል አይነት ሎኬሽን ስለሆነ እና ፎር ዚስ ፕሪዝነር ጂኦግራፊ በጣም ወዶ መጽሐፍ አለና ንው ተመልካቾችም ቢያዩት ደስ ይለኛል የዓለም የፖለቲካ ስሪትና አካሄድ ከጂኦግራፊ ከኢንተረስት ጋር ተይዞ እንዴት እየተዘወረ እንደመጣ ሀገራት የሚያደርጉትን ነገር ለምን እንደሚያደርጉ ቻይና አሁን የደቡባዊ ቻይናን ጉዳይ ስትፈልግና እሱን ሴኪር ለማድረግ ስትሞክር የቱ ኦሽን ወይም ሁለት ውቅያኖስ ጉዳይ ብላ ስትነሳ ለምን እንደምታደርገው የመሳሰሉትን ነጥቦች በደንብ ይዳሳል ና ፕሪዘን ኦፍ ጂኦግራፊ እንደ ሪኮመንድ ለማድረግ የሚያክል ነው ምንጫችንም ለማለት ያክል ነው እና አሁን በዚህ በቀይ ባህር ቀጠና ላይ ደግሞ የአጋራት ጥምረት በአማርኛ ምንደሆነ ግን የአጋር ሀገራት ጥምረት ብለን ብንገልጸው አሁን በዚህ አክሲስ ኦፍ አሊያንስ በአንድ ወገን የምዕራቡን አለም እንደምታነሳ ሁሉ ከቅርብ ዓመታት ወዲህ ደግሞ እየተቀየረ የመጣውና አሁን በተጨባጭ እያየን ያለ ነው ቻይና ራሽያ ኢራን እያለ የሚሄደው አክሲስ ኦፍ አሊያንስ እነማንና ማን አሁን አሁን ኢራን ስትል ከዚህ በፊት ኢራን አክሲስ ኦፍ አሊያንስ ብለን ወይም አክሲስ ኦፍ ሬዚስታንስ ብለን ከየመን ውስጥ ያሉ ሀውቲዎች ሊባኖስ ውስጥ ያሉ ሂዝቦላህ ቡድን ኢራቅና ሶሪያ ውስጥ ያሉ የኢስላሚክ ሬዚስታንስ ቡድኖች እነዛን ስናነሳቸው ነበረ አሁን በእነዚህ ቻይና ራሽያ ወይም ኢራን ብለስትጨምር ባይ ዲፎልት እነማን ይጠቃለላሉ የመን ውስጥ ያለው የሀውቲ ቡድን ሂዝቦላህ የሊባኖስ ውስጥ ያለው ቡድን እነዚህ በኢራን አክሲስ ያሉ በኢራን የሬዚስታንስ አክሲስ ውስጥ ያሉ ቡድኖችም ደግሞ አብረው ከነዚህ ከቻይና ና ከራሽያ አክሲስ ጋር አብረው የሚጠቃለሉ የሆኑ መጥተዋል ስለዚህ በነዚህ አካባቢዎች ላይ አሁን እንደ ቻይና አንድ ስትራቴጂካል እያስጌደችው ነው የሚባለው ነገር ምንድን ነው ቤልትሮድ ኢኒቲቭ ምናምናን የምናቀው ነው ግን በየቀጠናው አሁን እሷ በደቡብ የቻይና ባህር ላይ ከቻይና ጋር የምታደርገው መገዳደር እንዳለ ሆኖ ከዛ በዚኛው በኩል አለችላት አሁን ደግሞ በቀይ ባህር ቀጠና ላይ ሃውቲ ትሩ ኢራን በደንብ ሴኪርድ ሆኖ ፍላጎቱን ለማስጠበቅ ደፋቀና ማለት ጀምሯል አሁን የሆነ አይበለውና እንደው ሌላ አይነት ጦርነት ወይም ከዚህ የባሰ ውጥረት ወይም መሰል አይነት ነገር ቢፈጠር ጥምረት ውስጥ ፈጥረው ፍላጎታቸውን በዚህ ኤሪያ ላይ የሚያስጠብቁት አክሲሶች ወይም ደግሞ ጥምረቶች እንደ ዘረዘር ኩል ኢራን ቻይና ራሻ አንድ ላይ ሆነው ሌሎች ሄዝቦላ ሀውቲ አክሲሶቻቸውን ያስጠብቃሉ ስለዚህ ጉዳዩ እዛ ደቡባዊ ቻይና ባህረ ሰላጤ ላይ ፍላጎትን ስላስጠበቅ ስለማትጨርስ ቀይ ባህርንም ሴኪር ማድረግ ስላለብህ ቀይ ባህር ላይ አሁን የእስራኤልና የሐማስን ጦርነት መነሻ አድርጎ በሀውት የአማካኝነት ቀይ ባህር ላይ ጦርነቱ አለ አነክስቴንሽን አለምን ኮንትሮል የማድረግ ወይም ደግሞ የተገዳዳሪ የሆነ ወይም ከአሜሪካ ፍላጎት ጋር ትከሻ ለትከሻ መለካካት ብቻ ሳይሆን ሰርፓስ የማድረግ አስፓሬሽን ወይም ደግሞ ፍላጎት ያለው የቻይና ና የራሽያ እንዲሁም የኢራን ጥምረት አንድ አካል የሆነ ጦርነትን ነው እየተመለከትን ያለ ነው አሜሪካኖቹ በየመግለጫዎቸው ላይ ከሆነ ኢራን አለችበት ኢራን አለችበት ኢራን አለችበት ይላሉ እውነት ስለሆነ ነው ምንም አይደለም አሁን በዚህ መካከል ያለየ ብዬ የማስበው የሶማሊላንድ ጉዳይ ነው አሁን ሶማሊላንድ ላይ እንደ ሀገር እንደምታቀው ውቅና የሰጠ ማንም የለም ኢትዮጵያ ከሰጠች የመጀመሪያው ሀገር ነው የምትሆነው ዩናይትድ አረብ ሚሬት ልትቀጥል ትችላለች እና አሜሪካ ሊቀጥሉ ይችላሉ ወይም ራሽ ትቀጥል ትችላለ አሁን ዛትስ ዋይ እኔ በተደጋጋሚ ስለ ሶማሌላንድ ጉዳይ አንስተን ስንነጋገር ና ስንከራከር ባለፉት ስንወያይ እንበለው ክርክር እንኳ አልነበረን ለኢትዮጵያ ምናልባትም እንደ አድቫንቴጅ ሊሆን ይችላል የሚለውን ሀሳብ ሳነሳ ይሄ አክሲዝ ኦፍ ሬዚስታንስ ወገናውን እየለየ ነው በሁለት ጎራ ጎራ ስለ በምራቡና በምስራቁ አለም ግሎባል ዌስት እና ግሎባል በሚባለው እየለየች ስለመጣች አሁን እንደ ሶማሊላንድ የመሰለ ኤሪያ እስከዛሬ ድረስ ኢንተረስት የለም በሚል ምክንያት ነበር አይደል የለም ሲባል ቀጠናዊ ገልፎፍ ኤደን ላይ ሆኖ ኢንተረስት ጥቅም የለውም በሚል ሴንስ ሳይሆን ፕራክቲካሊ እዛ ቦታ ላይ ቢገቡ ሌላ ጦርነት ስለሚመጣ አሁን በቃ የማይቀረው ነገር እኮ ጦርነት የሚባለው ነገር ይህ ኤሪያ ለምሳሌ የሶማሌላንድ ኤሪያ ባለፉት ዓመታት በጣም ከባድ ጦርነት አሳልፏለ የእርስበርስ ጦርነት ነበረው የአልሸባብ እንቅስቃሴ አለ ይሄ የምስራቅ አፍሪካ ቀጠና ተጨማሪ አይነት ውጥረት ሊያስተናግድ አይችልም ብለው አስበው ነው እንጂ ሆልድ ያደረጉት ጉዳዩን የሆነ የማይጠቅም ሆኖ አይደለም አሁን ግን እየለዩ ስለመጡ አለምን መቆጣጠሩ ጉዳይ በቃ የግድ እየሆነ ስለመጣ እነ ራሽያ ወይም እነ አሜሪካ ቶሎ ብሎ በዛ ቦታ ላይ ፍላጎታቸውን ለማስጠበቅ መንቀሳቀሳቸው አይቀርም በእርግጠኝነት ሶማሊላንድ ውስጥ ማለት ነው የኢትዮጵያ ቀድሞ የመምጣት ጉዳይ የኢትዮጵያ የናቫል ቫኪም ሁን ምስራቅ አፍሪካ ላይ አንድ ሀገር ጥራለኝ እስኪ ጠንከር ያለ የባህር ኃይል ሰፈር የባህር ኃይል ጦር ያለው ምስራቅ አፍሪካ ላይ ኬንያ ሱዳን ደቡብ ሱዳን ጅቡቲ ኤርትራ ኢትዮጵያ የትኛውን ደሬዘ ቫኪም የናቫል ቤዝ የባህር ኃይል ቤዝ ቫኪዩም አለ በዚህ የናቫል ቤዝ ቫኪዩም ላይ ኢትዮጵያ ቀደም ብላ ገብታ ልክ አክሲሱ እየለየ ሲመጣ አብሮ ለመደራደርም ለመነጋገርም ወደሚያስችል አይነት ቁመና ላይ ማንመጣ ከሆነ ኦቨርቴክ ከተደረገ ወይም በኋላ ፍላጎት እናስጠብቅ ብትል ረዲ እነሱ የጀመሩት አስፓይሬሽን አለምን የመምራትና አለምን የመቆጣጠር አሜሪካ ምር ከሆነው አለም የመቀየር ወደ ግሎባል ኢስት ወይም ወደ ቻይና ራሽያ ፍላጎት የማምጣት ጉዳይ ስለሆነ በዚህ የዓለም አዲስ የኃይል አሰላለፍ ላይ አትሊስት ሌላው ቢቀር እኔም አለሁ ብለህ የሆነ ሀሳብና ባርጌን ለማድረግ ለመደራደር ሀሳቦችን የሆነ ፍላጎትን ለማስጠበቅ የማትንቀሳቀስበት አይነት ሁኔታ መፈጠር የለበትም ብ ስለማምን ነው ፕሮ ሆኝ ለዚህ የወደቡን ወይም ጠረፉን ጉዳይ መከራከረውእና እነዚህ ነጥቦች አለምን የመዘወሪያ የመቆጣጠሪያ ነጥቦች ስለሆኑ በቀጣይ ጊዜም ደግሞ ከዚህ በላይ ትኩረትን የመቆጠላቸው ጉዳይ ሩቅ አይሆንም ወይም እንደዚሁንም ተጠናክሮ መቀጠሉ አይቀርም ልክ አሁን አክሲሱን ስናነሳ አሁን ኤዥያ ላይ ወይም ምስራቅ ሄደን ወይም እዚህ እንደመጣን አይነት ነገር ስላልሆነ ነው ይሄ የዓለም አቀፍ ትሬንድ አሁን ስለ አክሲሶቹ ስታነሳ እንደዚህ የተለመደ ነገር አሁን ለምሳሌ ሰዎች ኢራን ስትል ቻይና ሊያስታውሱ ይችላሉ ከዛ ሩሲያ ከዛ ሰሜን ኮሪያ ምናም ይሄ አሁን የተለመዱ የትኛው ቦታ የሚባሉ ነገሮች ናቸው ግን አክሲሱ እንዳልከው አሁን ለምሳሌ የሚመጣው በትክክልም በእነዚህ ሀገራት ልክ ስለሆነ ነው እነዚህ ሀገራት ደግሞ በራሳቸው መንገድ የሚያሰልፉት ሀይል ስላለ ነው አሁን ኢራንን ብለህ በዚህ አክሲስ ውስጥ ያነሳቸው አሉ አለ እነ ሄዝቦላ እነ የተገፉት ጋር አብሮ መቆም ነው የተገፉት አብሮ መቆም አማጺ ተብሎ ስለተሰየሙን ብቻ ሳይሆን እንደነ ሩሲያ ያሉ ሀይሎች በዩክሬን ጦርነት እንደነ ቻይና ያሉ ሀይሎች በታይዋን ጉዳይ ና አሁን ባለው የኢኮኖሚ ግርግር በደቡባ የቻይና ባህርም በአሜሪካኖች ጫና እየተፈጠረባቸው ነው እና አክሲስ ሲባል እንደዚህ አይነት ነገሮች ወይም ደግሞ ጎለጎን ጥብረት በመፍጠር የሚሄዱ የፖለቲካ እንቅስቃሴ ነገሮች ከኤዥያ እስከ አፍሪካ ቀንድ አሁን ካለንበት ውጥረት ድረስ እንደደረሱ አመላካች ስለሆነ ነው እንጂ ስለሚባል ብቻ አይደለም ነገሩ ነው አንድ ትንታኔ እያየሁ ነበረ አሁን እንግዲህ ሀማስና እስራኤል ጦርነት ውጤት ብዙ ነገሮችን እያየን ነው አይደለ ስለዚህ ቀይ ባህር አካባቢ ላይ አለም አለም አቀፍ ትኩረት እንዲኖር ያደረጉ ሶስት ነገሮች አሉ አንደኛውና የመጀመሪያው ነገር የጦርነቱ መቀስቀስ ወይንም ደግሞ ሁቴዎች ለእስራኤል እንቅስቃሴ ወይም ደግሞ ወደ እስራኤል የሚሄዱ መርከቦችን ለመዝጋት በበብአል መንደብ አካባቢ የጀመሩት የአሜሪካ መርከቦችን ጭምር ጥቃት ማድረስ አንድ የዓለም አቀፍ ትኩረት እንዲሆን አድርጓል ይሄ ነገር ደግሞ እንደምታቀው በዚህ አካባቢ ባለፈው ያነሳነው ነገር አለ አለ በፕ ጉድ ሆፕ በኩል ዞረህ ቢያንስ 9ና 1 ቀናት ቢበዛ ደግሞ 15 ቀናት መርከቦች ልክ እንደ ድሮ ዞረው ወደ አትላንቲክ ውቅያኖስና ወደ ሜዲትራኒያን የሚሄዱበትን አሉታዊ እድል ለአውሮፓውያኑ ፈጥረዋል ይሄ ደግሞ አርባ በመቶ የዓለምን የንግድ እንቅስቃሴ እዛ አካባቢ ያለውን በበአል በኩል ያለውን ቀንሰውታል ከዛ ውጭም የእዥያ እና የአውሮፓ ሀገራት ሱዝ ካናል በኩል የሚሄዱበትን ርቀት አርባ በመቶ አራዝመውባቸዋል ይሄ ማለት የዓለምን የንግድ ስርዓትና አስተሳሰብ 1986 ባለፈው አንተ ስለ ቦይ ስታነሳ ያነሳው ነገር አለ 69 አለ እሱ ላይ እሱና ጊዜ ይመልሳል ወደ እሱ ጊዜ ያ ማለት 155 ዓመታት በፊት ወደ ነበረው የአውሮፓውያንና የኤዥያ የንግድ ትርክት ውስጥ የሚያስገባ ነው እና ይሄ ጫና አንደኛው የሆቴዎች ጥቃት ቀይ ባህር አካባቢ ውጥረቶች እንዲነግሱ አድርጓል የሚል አንድ ትንታኔ ይሰጣል ሁለተኛው አሜሪካ ደግሞ ለዚህ ጫና ወይም ለዚህ ውጤት አጽፈው ምላሽ ለመስጠት በሚል በሆቴዎች ላይ ጥቃት ለመፈጸም ራሷ ብቻዋን ባላት ይሄ የ ዩስ ፍሌት ምናምን የሚባሉ የባህር ኃይሎች አሉ አለ በብርጌት ደረጃ የሚለኩ ባህር ላይ ያሉ ኃይሎች የጦር ሰፈሮች እነሱን እንቅስቃሴ ውስጥ አስገብታ መመከት ባለመቻሏ የተለያዩ ሬዚስታንሶችን ምንድን ነው የተለያዩ ሀይሎችን ሬዚስት የሚያደርጉ ወይንም ደግሞ ከነ እንግዲህ እንደምታውቀው ብሪታንያ ትላለ የታወቁ ናቸው ኒዘርላንድስ ዴንማርክ የመሳሰሉ ሀገራት አፍሪካ ውስጥ ሲ ከአስሩ ጥምረት ውስጥ ገብተዋል መጀመሪያ እንግዲህ ታስታውስ ከሆነ 12 ነበር አለ የተባለ ጄክ ሱሊቫን ሲያወሩ የነበሩት ከዛ አስር ሆኑ ተባለ ከአስሩም የተወሰኑ ሀገራት ተጠሩ ከዛ እነ ስፔን እና ጣሊያን የመሳሰሉ ሀገራት ይሄ ነገር በራሳችን የምንንቀሳቀስበት ነው እንጂ ከአሜሪካ ጋር ተሰልፈን የምንዋጋው አይደለም ተባለ አሜሪካ ከዛ ውጭ ደግሞ የአንድ የአሜሪካ ኮምባይንድ ማሪታይም ፎርስ የሚባላል ቀይ ባህር ላይ የሱ አንዱ ክፍል ነው የሚባል ወሬ ማስወራት ተጀመረ እንጂ አሜሪካ በጥቅሉ አንድ ሀይል አዲስ ሀይል ነበረ መመስረት የቻለችው ጫና ሲበዛባት እነ ሳውዲ አረቢያም እነ የተባበሩት አረብ ምሬቶችም አሁንታዊ ምላሽ መስጠት ሲያቅታቸው ከነ ስፔንና ጣሊያን ውጭ ማለት ነው ከአውሮፓውያኑ እንዲህ አይነት ነገር ሲፈጠር እዚህኛው ጋር ለማላተም የሆነ የፖለቲካ አስተሳሰቦች ነገር መጡ ይሄ ስለዚህ የጦርነት መቀስቀስ አለ የሁቴዎች ጥቃት አለ ከዛ ደግሞ አሜሪካ ለዚህ ጥቃት መመለስ የሚል ሀሳብ ይዛ መጣች ይሄ ነገር ነገሮችን ውጥረት ውስጥ ከተታቸው ወይንም ደግሞ ቀይ ባህር ግለቱን ከፍ አደረገው ይላል ከዛም በተጨማሪ ኢትዮጵያ ና ለወደብ ጉዳይ የጦር ሰፈር ጉዳይ ስምምነት ላይ ሲደርሱ ደግሞ ተጨማሪና አሁን ላይ ያለውን የቀይ ባህር የመጨረሻ ውጥረት አመጣው ይላል የአልጀዚራ ላይ ያለትን ተና ነው በርግጥ ኢትዮጵያና የሶማሊላንድን ስምምነት ባለፈው አንተና ኔ ያው ናቸው ጉዳዮች አሉታዊ ዊን ዊን ነገር ነው ብለው አብዛኞቹ እንትን ያሉት ማለት ኢትዮጵያ እንግዲህ መስዋዕትነት መክፈል የሚያስደርስ የሀገርነት እውቅና ለታይዋን እስከምትሰጥ መስጠት የምትችልበት ስምምነት እንዳለ ይታመናል ግልጽ የሆነ ነገር የለም አንዳንድ መረጃዎች ዝም ብለው ከዚህም ከዛ የሚወጣሉ በተለይም ደግሞ ሶማሌላንድ አካባቢ ያሉ የሶማሌላንድን ሀገር መሆን የሚፈልጉ ሀይሎች የሚያነሱት ሀሳብ አለ በኤክስ ገጻቸው ላይ የሚጽፉት ነገር ኢቨን ፕሬዚዳንቱ ጭምር የሶማሌላንዱ ማለት ነው የሚያነሷቸው ነገሮች አሉና እነዛ እነዛ ስትመለከት ይሄ ነገር ያው ግምት ውስጥ ገብቷል ኢትዮጵያም ኮንሲደር አድርገው ብላለች አዲስ ነገር አይደለም እነዚህ ነገሮች እነዚህ ሶስት አራት ነገሮችን ስታስተሳስራቸው የሶማሊላንድ ጉዳይ ኢትዮጵያ ውስጥ ደርሷል አዎ ደርሷል የሶማሊላንድ ጉዳይ ብቻ አይደለም የቀይ ባህር ነው በጣም የሚያስቀው ነገር በኤደን ባህረ ሰላጤ ላይ ያለው ውጥረት ቀይ ባህርን አይነካም እዛ በባልመንደብና እንትን አንድ ላይ ተቀምጠው እሱን እሱን ነገሮች ይነሳሉ ግን የኢትዮጵያና የሶማሊላንድ ስምምነት ነው የተባለው ነገር ነገሮችን ተሰናስነው እንዲመጡ አድርጓቸዋል ቀጣይነቱ ወይም ደግሞ ብዙ ጊዜ አንተ ኦፍ ሰምቲንግ የምትለው ነገር አለ የጋዛና የጋዛው ቀውስ ተራዝሞ ተራዝሞ በሁቴዎች አማካኝነት ኢራን አለችበት እዚህ መቷል። እኛ የመጣ ነው ግን ከዚህኛው ሀይል ከዚህኛው ሀይል በሚለው ሳይሆን ከብሔራዊ ጥቅም አንጻር ነው ግን እዛ ላይ እዛ ቀውስ ላይ ቀውስ ከተባለ ለራስ ለናሽናል ኢንተረስት ስትል ምንም ልትሆን ስለምትችል ማለት ነው እዛ ላይ ተጨማሪ ቀውስ ኢትዮጵያን ፈጥራለች ይላል ኢትዮጵያ የፈጠረችው ግን ለራሷ የብሔራዊ ጥቅም አንጻር ነው ቢ የሱማሊ የሱማሌ ሱማሊያ ያው የሱማሊያ መንግስት አዎ የሱማሊያ መንግስት መግለጫ ጋጋታው ምናምን አለ ከዛ ነገሮች ቅድም እንዳልኩ አንድ ላይ የመጡበት ሁኔታ አለ የረሲብ ጤቤር መንግስትና የአልሲሲ መንግስት አቋም በነገራችን ላይ ነጽ ትንሽ ሽፍት አለ ነው እንጂ ግብጽ የፖለቲካ አቋም በመካከለኛው ምሳቅ በለው በአረብ ልድ በለው በይተኛው ባለም ፖለቲካ ጭምር የሚያዝና የሚጨበጥ አይደለም ቱርክ ባይዘይ ፈረንጆች አንዳንዴ ተርኪ ምናም ሊሉ ይችላሉ አቋምህ ምናምን አይነት ነገር ሲሆን ማለት ነው ኔቶም ላይ ያየኑ ጉዳይ ስለሆነ የፊንላንድ አላስገባም ብለውም ባከረዩ ሲሉ ነበር ረሲ ጠይቤ ርደዋል ገባች ከዛ ስዊድንም አሁን ለማስገባት እንትን ናቸው የሚታመን አቋም የላቸውም ና ይህን መግለጫ ይዘው ሀሰን ሼክ መሐሙድ በጣም የደነፉ ነበረ አንድ ኢንቻ እናስነካም ሲሉ ነበረ አንድ ቀርቶ ግዛት ክልሎች እኮ በአልሸባብ ተወስደው እንደምናቀው ነገሮች አሉና ለዚህ የመጀመሪያው እንግዲህ ኢትዮጵያ በዚህ እንትል ላይ በዚህ የቀባር ላይ ሌላ ትኩሳት ጨመረች የሚል አይነት ሀሳብ እንዳልከው ይደመጣል ብዙ ጊዜ አንደኛ እንትኖቹ የታያዙናቸው የሚሉን ነጥብ ቅድም አንስተናል ይሄ አሁን ላይ እያየነው ያለው ነገር ስ የሆነ የኢትዮጵያ የባህር ወደብ የማግኘት ጉዳይ ምና ምናም ብቻ አለምን በአለም የመሪነት አካሄድ ላይ ምክንያቱም ከምስራቅ እስከ ምዕራብ ከደቡብ እስከ ሰሜን አለም ላይ እየሆኑ ያሉ ነገሮች በምዕራብና በምስራቁ አለም ፍክክርና ግድድር ውስጥ እየተፈጠሩ ያሉ ውጤቶች ናቸው እነ ታይዋንም የደቡባዊ ቻይና ቅድም ያነሳ ናቸው እነ ክሪሚያም ጉዳይ አሁን ደግሞ በእርግጠኝነት ይመጣል በተደጋጋሚ እንደምልም የሶማሌላንድ ጉዳይ አሁን አይናቸውን መጨፈን ጫፍነው ላይ ወደሚችሉበት ደረጃ ነው የመጡት እስከ ዛሬ ድረስ እንዳልኩ ነው ፕሪቴክስት አሁን ዋይ አሜሪካ ለሶማሊላንድ እውቅና ለመስጠት የማትፈልገው ለምንድን ነው እንግዲህ ባለፈው ሳምንት ልትሰጥባቸው የምትችሉ ምክንያቶችን አንስተን ነበር ለምሳሌ ለምንድ ነው ስትል በ ሁለት ምክንያት ነው አንደኛ ከዚህ ቀደም ይሄ ቀጠና የስቪል ዋር ስለነበረበት በዚህ ስብል ዋር አይነት ጦርነት እንዲፈጠር አልፈልግም ሌላኛው ነጥብ ደግሞ አልሸባብ የሚባል አሸባሪ ቡድን አለ ወይራስ አልሸባብን ሴኩር በማድረግ አሁን በአሚሶን በኩል ቀዳሚዋ ሀገር በምስራቅ አፍሪካ ማነች ኢትዮጵያ ነች ስለዚህ ይህንን የአልሸባብ ቡድን ሴኩር የማድረጉ ጉዳይ በአብዛኛው የኢትዮጵያ ጉዳይ ነው እንዳየ ነው ሶማሊያ እንደ መንግስት ሆነ ው አንተ ምንዳልኩ የትኛውን ኤሪያ ነው የምታስተዳድር የሶማሊያ መንግስት እንደዚህ እንደዚህ ስል የሶማሊያን አገራዊ ሉዓላዊነት ወይም ኢንቴግሪቲ ጥያቄ ምልክት ውስጥ ማስገባት ሳይሆን በተጨባጭ ሁን እንደ ሀገር ሪኮግናይዝ ሲደረግ አንድ ሀገር ሪኮግናይዝ ሲደረግ መሆን ያለባቸው ኢንተርናሽናል ሎ አለ አደለ እሱን ኢንተርናሽናል ሎ በተመለከተ በቀጣይ ቢ ይዘንበት ልመጣ እንችላለን ባለሙያ አኮርዲንግ ቱ ማይ ሪዲንግ ግን አሁን በተለምዶ የሚባል ነገር አለ ለምሳሌ እናት ሀገሯ ሶማሊያ ለሶማሊላንድ እውቅና እስካልሰጠቻት ድረስ ሶማሌላንድ ውቅና መሆን አትችልም እውቅና የምሰጣት ከሆነ የኢትዮጵያን ኤርትራ ኬዝ ነው ኤርትራ እውቅና ሰጠች ኢትዮጵያ ለኤርትራ እውቅና ሰጠች ዜን ኢንዶ ስቶሪ ከዛ የ9192 ጦርነት ኢትዮጵያ ውስጥ የመጣው የናቅፋና የብር ጉዳይ ነው የኢኮኖሚ ጉዳይ ነው የመጣው ጦርነት እንጂ እንደ ሀገር እውቅና የመሆንና ያለመን ጉዳይ አይደለም ደቡብ ሱዳን ውስጥ ደስ ስትመለከት ለምሳሌ ለረዥም ጊዜ በተለይ የስቪል ዋሮች እርስ በርስ ጦርነቶች ነበሩ ከዛ ይሄ የትጥቅ ትግሉ ቀድሞ የተፈጠረ አይነት ሲሆን አዴንዶ ስደይ የሴንትራል ገቨርንመንቱ እንደ መፍትሄ ሲባል እውቅና ይስጥ ይባል ኢትዮጵያ ለምሳሌ እውቅና ስትሰጥ የሻቢያ እንቅስቃሴ ና ኢሳያስ አፈወርቅ እንቅስቃሴ ለስንት ዓመታት ከኢትዮጵያ መከላከያዊ ከኢትዮጵያ ሰራዊት ጋር ጦርነት ውስጥ የትጥቅ ትግል ሲያደርግ ነበር? ደቡብ ሱዳን ውስጥም ተመሳሳይ ነገር አለ እንደዚ አይነት ነገር ስለነበረ እውቅና እናት ሀገር የምትባለው እውቅና የመስጠቷ ጉዳይ ስምፕ ሎጂክ መስጠታቸው አይቀርም ወይራስ እንደ ሱማሊያ አሁን በአሁኑ ወቅት የትጥቅ እንቅስቃሴ የትጥቅ ትግል በሌለበት ወይም ጦርነት በሌለበት አይነት አካባቢ ላይ ግን ሀገራት እንዴት ነው እውቅና የሚያገኙት ሲባል አንድ ሀሳብ ላንሳል ለምሳሌ ሪኮግኒሽን ኦፍ ኒው ስቴት በሁለት መንገድ ሊሆን ይችላል ይባላል አኮርዲንግ ቱ ወይም በአለም አቀፍ ህጎች መሰረት የመጀመሪያው መንገድ ኢምፕሊሲት የሚባለው መንገድ ነው ሁለተኛው መንገድ ደግሞ ኦፊሻ አንኢኩቫል የሆነ ዲክላሬሽን ሪኮግኒሽን መስጠት ነው አሁን ኢትዮጵያ ሁለት መንገድ አላት ኢምፕሊሲት ማለት ከዛች ሀገር ጋር የተለያዩ አይነት የዲፕሎማሲያዊ መንገዶች ማድረግ የተለያየ ግንኙነቶችን መፍጠር ስምምነቶችን መፈረም የመሳሰሉት ነገሮች ሊሆን ይችላል ይዲስቲንጉሽ የሆነሙሉ በሙ የሚሰጠው ሪኮግኒሽን ግን በ ከዚህ በኋላ ነች ብያውጅ አውጃለሁ በአለም አቀፍ ኢንተርናሽናል ህግ ላይ ይህንን ነገር ማድረግ ይቻላል ገብቷልል ነገአለ ኢትዮጵያ ይህን ነገር የምታደርግበት ፍላጎቴ ነ ጥቅሜ ነው ለምሳሌ አሜሪካ ቅድም ስለ ታይዋን ስናወራ ነበር አለም ሀገር ነች ብላ ው አለች አ ምንም የሀገር ነች ብላ እስከማወጭ በደረሰ መልኩ ነው አደለ ይሄ የሚሊትሪ አሊያንስ የምታደርገው ኮንሲደር የምታደረጋት ምንድን ነው አሁን ታይዋንን አሜሪካ ቻይና ፖሊሲ ህግ ይመራታል ግን የምታደረገው ነገር ናንሲ ፔሎሲ ገብታ አስተውጣ የነበረው ነገር እንደ ሀገር ነው ሪኮግናይዝድ የሚያደርጓል ተረዳኝ የምል ነገር አደለ ዘ ኦንሊ አሁን ፍርሃታቸው ምንድን ነው ፐብሊክ ወይም በግልጽ አላወጡትም ከዛ የጦርነት ስጋት አለባቸው በዛ ኤሪያ ላይ የጦርነት ስጋት አለባቸው ማለት ከቻይና ጋር ጦርነት መቅጠም አይፈልጉም ይሄ እንደማይቀር ያውቁታል ግን ለጦርነቱ ምክንያት መሆን አይፈልጉም ኢምፕሊሲት የሚባለውን ወይም ደግሞ የተለያየ አጋርነትን በመፍጠር ለዛች ሀገር ሪኮግናይዝድ የማድረጊያ መንገድ ይጠቀማሉ አሁን ውጤታማ መሰል አይነት መንገድ መከተል በብዛት ውጤታማ ነው ሀገራቱ ውጤታማ ሊያደርጋቸው ይችላል ወይራስ ግን ኤክስቲንጉሽ የተባለ በሚጠራው የሪኮግናይዝድ የማድረጊያ መንገድ ሌብል ለማድረግ ዓለም አቀፍ ህግ አይከለክልም ነው የፈለግኩት ተረዳኛ አይደል ኢትዮጵያ ነገር ብታደርግ ይጠቅመኛል ብላ ካሰበሽ ድረስ ምንም የሚይዛት ነገር የለም እና በተጨባጭ መሬት ላይ ይሆን ያለው ነገር አሁን በሶማሊላንድ ጉዳይ ላይ ኢትዮጵያ የምስራቁን አለም ወይም ደግሞ የቀይ ባህር ላይ የነበረውን ውጥረት የማባበስ አይነት አካሄድ ሳይሆን ፍላጎቷን የማስጠበቅ ፍላጎቷን ሴኩር የማድረግ ጉዳይ ና ጉዳይ ብቻ ነው የሚል አንደርስታንግ ስላለኝ ያነሳቸው ነገሮች በጣም ኮንሲደር የሚደረጉ የመተሳሰር ፖለቲካ ያለው ነው ቀውሶችም አንድ ጫፍ ላይ ሲነካ ሌላ ቦታ የሚደርስበት አጋጣሚ ይሄ ልክ ግሎባላይዜሽኑ በትክክል እየተገለጸ ያለበት ሁኔታ ቢኖር የሚሊታሪ ወይም የወታደራዊ ፍጥጫው ሆኗል አሁን ባለበት የፖለቲካ ስርዓት ላይ ምናልባት በታይዋን ጉዳይ ላይ ቅድም እንዳነሳ ነው ና አሜሪካ በሆነ ጉዳይ ላይ ውጥረት ውስጥ ከገቡ ታይዋን ላይ እዛ ኤዥያ ፓስፊክ ላይ ብቻ የሚቆም አይደለም ታይዋን በታይዋን ጉዳይ እዛ ኤዥያ ላይ ነገሮች ሲቀሰቀሱ ጅቡቲ ላይ ያለው የቻይና ና የአሜሪካ ጦር እርስ በርሱ ነው የሚገጥመው ወይንም ደግሞ ሌላ ኤሪያ ላይ ያለ የሁለቱ ሀያላን ሀገራት ጎን ለጎን ያሉ ወታደሮች ናቸው እርስ በርሳቸው የሚገጥሙት እና ነገሮች አንድ ቦታ ሲነካ ሁሉም ቦታ ላይ ሊንክ እንዲያደርግ ተደርጎ የተፈጠረ የፖለቲካ ስርዓት ያለበት አለም ነው ነገሮችን አይመለከተኝም የምትላቸው ነገሮች የለም አሁን ለምሳሌ በጣም በመከራና በብዙ ፍዳም ልትለው ትችላለ ሁቲ የሐማስንና የእስራኤልን ጦርነት አለም አቀፍ አድርጎታል ወይም ደግሞ ቀይ ባህርን እንዲዳረስ አድርጎታል እንጂ ተፈርዶባቸው ነው አሁን ለምሳሌ ጋዛ ላይ ነገሮች ዝም ተብሎ የነበረው ሁቲ ይህን እንቅስቃሴ ባይጀምረው ኖሮ ተፈርዷል ሀማስ ይጥፋ ወይም ደግሞ ጋዛ እንደዚህ አይነት ነገር ይሁን በሚለው ሁኔታ ላይ ነው እንጂ አሁን ያለው የእስራኤልና የሀማስ ጦርነት በዚህ ልክም አልነበረም ሊሆን የሚችለው ይጋጋል ነበረ አለም አቀፍ ይዘቱ አሁን ካለው የበለጠ ሊሆን ይችል ነበረ ወይንም ደግሞ ሀያላን የምትላቸውን ሀገራት ሊያሰልፍ ይችል ነበረ ነፂ ምናልባት ሶማሌላንድ ስናስባት አንተ ያነሳቸው ነገሮች አሉ ቅድም በምን ሁኔታ እውቅና ሊሰጣት ይችላል የሚለው ነገር እንደም ለአምባሳደር ዲና ሙፍቲ እናት ሀገርና አባት ሀገር እውቅና ካልሰጠች የሚባል ነገር አለ ስንላቸው ፈገግ ብሎ ነበር አለ ስለዚህ ሰምቲንግ የሆነ የሆነ ነገር አለ ከዚህም ባሻገር አንተ የምታደርጋቸው የዲፕሎማሲ ጥረቶች ከቅድም ያነሳቸው ከአክሲሶች ጋር ወይንም ደግሞ ፓራሌልሊ የምትቆማቸው ኃይሎች ጋር ከዛ አንጻር የሚቃኝ ነው ለምሳሌ ከአረምሬቶች ምሬቶች ከአሜሪካ እና አሜሪካ በነገራችን ላይ በሶማሌላንድ ያላቸው አቋም የሚታወቅ ነው ከኛ በጣም ርቀት የሄደ የጦር ሰፈር እስከ መገንባት የሚያደርስ ስምምነት ላይ የደረሱ ሀገራት ናቸው ስለዚህ ምንም አዲስ ነገር የለውም እኛ ላይ ሲሆን የሚነሱ ነገሮች ስጋቱ አለ አለ ስጋቱ ምንድ ነው በትክክልም ኢትዮጵያ የባህር በር ያስፈልጋታል የባህር ጠረፍ ያስፈልጋታል የጦር ሰፈር ያስፈልጋታል ተብሎ ስለሚታሰብ ሎጂኩ ሪል ስለሆነ እውነታ ስላለው ከሌላ ነገር ከመቀራመት አንጻር ነገሮች ስለሚታዩ ውጥረቱን በነ በጎረቤት ሀገራትም ጭምር የማስፋት ነገር አለ ኔጌቲቭ ኢሜጅ የመስጠት ነገር አለ የሱማሌየሱማሊያ መንግስት መግለጫ ምናምን ጋጋታው ማስፈራሪያው ይሄ ያቀዋል እንኳን አንድ ቀርቶ ቅድም አነሳ ነው ብዙ ነገሮችን አሳልፎ ሰጥቷል በየኩርባው ቦምብ ሲፈነዳ የሚውልበት አገር ነው ምንም ገብተ የቪላ ሶማሊያ ውስጥ በዙሪያው በቤተመንግስት ዙሪያ እንኳን እንደው ሴኪርድ ብለ የማትንቀሳቀስበት አገር ሆኖ ሳለ እንዲህ አይነት ነገሮች ሰጣገባ ውስጥ መግባቱ ያው የፖለቲካ አተያዩን ነገሩ አገራትን የነግብጽን ስሜት መረዳት እንደዚህ እንደዚህ ማየት ኢትዮጵያውያን ያስፈልገናል ግን ሶማሌላንድ ስትራቴጂክ አካባቢ ላይ ወይም ከባቢ ላይ በመቀመጧ ብቻ አይደለም ይሄ ሁሉ አንደኛ ኢትዮጵያ አማራጭ አልነበራትም ይሄን ለማድረግ ወይም የወደብ ወደብ ጉዳይ ለማንሳት አማራጭ አልነበረም እንዳነሳ ነው ያልተጠየቀ ሀገር የለም ብለን ነው ምናስበው ኢትዮጵያ በባህሪዋ መጠየቅ ሳጠይቅ ቀርታታቅም ታቅም እንግዲህ 120 ሚሊዮን ህዝብ እንደምንለው ወደፊት ያለውን ደግሞ ኦፖርቹኒቲ ስታዩ ህዝቡ ምንድን ነው ነገር የሚለውን ነገር ስታይ አማራጭ አልነበራትም ነው ይሄን አድርጋለሽ ውጭ በኢደን ባህረ ሰላጤ መገኘቷ ይሄ ወደ ቀይ ባህርም ትሄድበት ወደ ህንዱ ቅያኖስም ትሄድበታለ ወደ ሆርሙዝም ትሄድበታለህና እና ይሄ ጉዳይ አለ ከዛም ባሻገር ጅቡቲ ላይ አስራ አንድ የጦር ሰፈር ነው አለ አርለ አሁን እንደ በግልጽ የምናውቀው አሁን እየተደራደሩ ያሉ ሀገራት አሉ ሶስቱ ሀያላን በግልጽ ነ ቻይና ነ ፈረንሳይ ነ አሜሪካ አላቸው እንግዲህ የፈረንሳይ እንኳን አይጠቀስም በእርግጥ እንደ ራሷ ነው የምትወስዳት ምቆጥራት ይህ አለ ስለዚህ አማራጭ ሀይልም እኳ ያስፈልጋል በነገራችን ላይ ጅቡቲ ከዚህ በኋላ እኛ ሶማሊላንድ ላይ ስለጠየቅን ብቻ ሳይሆን ጅቡቲ ላይ አስተአንድ ታልቃለች ጅቡቲ ይዛት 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 ታልቃለች ይሄ ነበር የኔም ሐሳብ አው አሁን ዳራ አስተማስ እንደው 6 7 ሀገር ቢጨመር በቃ ህዝቡ የለም ጦር ሰፈር በይ ሰፈር ይሆናል መንግስት የሆነ ልክ እንደ የመኑ መንግስት በስደት ላይ ሆኖ ሊያስተዳድር ካልፈለገ በስተቀር የጅቡቲ ጉዳይ አማራጭ መሆን ነገሩ ያያለቀላት ነው አሁን ኢትዮጵያ 2 ቢሊዮን ዶላር ዋጋ እየከፈለች ለምታልፍበት ነገር ሶማሊላንድ ጋር ስምምነት ሲደረስ ኦማር ጊሌ የፕሬዚዳንት የጅቡቲ ፕሬዚዳንት እንኳን ኢጋድ ስብሰባ ቀርቶ የጸጥታው ምክር ቤትም እንደው ከቻለም ሌላ አለም ታሪክ ቢፈጥሩ ደስ ሊላቸው ይችላል ምክንያቱም ይህን ረብጣ ዶላር ነው ሊያጡ የሚችሉት ስለዚህ አማራጭነቷ በእኛም እንኳን በሱማሊላንድ ሊተካ የሚችልበት አጋጣሚ ስላለ ጫጫታ ይበዛል ይሄ ግልጽ ነው ለዲፕሎማሲ ደግሞ እድል ትሰጠለች ሱማሊላንድ በቃ እኛ ኮ ዲፕሎማሲ ዘጉን እኮ ዘጉን በቃ ዘጉን ማለት የወጣቶቹ እንዳይሆኑ ብዬ ነው ተደራሽነታችንን እንግዲህ በኤርትራን በኩል የናሰብን ጉዳይ ስታነሳ የሉዓላዊነት ጉዳይ ተደርጎ ማሰብ የሱዳን ጉዳይን ስታነሳ እንደምታቀው ነው ድንበር እነ ኬንያም እንግዲህ በጣም አሁንታዊ የሆነ ግንነት እንዳለ አቃለው ግን እነ ሶማሌም ያልተጠየቀ የለም ስለዚህ በሩ ሁሉም ተዘጋ በሩ ሁሉም ሲዘጋ ምንድን ነው አማሪ ለዲፕሎማሲ ክፍት ነች በቃ ኮንዲሲቭ ኤንቫይሮንመንት አላትና ይሄን አደረግን ፕላስ እነ አሜሪካን ስታስብ ይሄ ጥምረትህ ወይንም ደግሞ አጋርነትህን የምትለይ ግዛት ነች በነገራችን ላይ አሜሪካን ከፈለግ የት መሄድ እንዳለብህ አሁን የፖለቲካ አናሊሲስ መስራት አለብህ ባይዘይ ትንሽ የሚዲያ ስትራቴጂ ላይ የተወሰነ ነገር መስራት እንዳለብን የሚገባኝ ነገር አለ የመሰለ ጉዳይ ይዘ ይሄን የመሰለ ጠላት ጦር እንደው ቢችል አንዴ ለመውረር የሚፈልግበትን ጉዳይ ይዘ ከሚዲያ አንጻርም አገር ውስጥ የሚሰራው ነገር በተለያዩ ቋንቋዎች የማስተላለፍ ኢሜጁን የመፍጠር ነገር በጣም ድክመት እንዳለብን ይሰማኛል እና እነዛ ነዛ ነገሮች ባሉበት ሁኔታ ግን እኛን የሚያይ ሀገር እስከጠፋ ድረስ አንተ አማራጭ ምንድን ነው በዚህ ልክ ፈንቅለ መሄድ ነው ምናልባት ሱማሌላንድን ስናነሳ የህንዱ ቅያኖስ ላይ ስለተገኘች ወይንም ደግሞ የኤደን ባህረ ሰላጤ እዛ ላይ ስላለ ብቻም ሳይሆን የተለያዩ ነገሮች አሉ አይደለ ስለ ሆርሙዝ ስታነሳ ሆርሙዝ እኮ የፐርሺያን ገልፍ ከህንዱ ቅያኖስ ነው አለ የሚያገናኘው ከዛም ደግሞ ሶስት እንደው ባጭሩ ከግብጽ እስከ ህንድ ባሉት አካባቢዎች እንኳን ሶስት ወሳኝ ኤሪያዎች አሉ አይደለ ወይም መተላለፊያዎች አሉ አይደለ የስዊዝ ካናልን ስታነሳ ስዊዝ ካናል ማነው ቀይ ባህርን ከሜዲትራኒያን ባህር ያገናኛል በበዓል መንደምን ስታነሳ ቀይ ባህርን ከሜዲትራኒያን ጋር ያገናኛል ወደዛ ስትሄድ ደግሞ ሆርሙዝ የፐርሽያን ገልፍ እንግዲህ ኢራን ማለት ትችላለ ከህንዱቅያኖስ አየ አሁን እነዚህ በበዓል መንደምን ትትኸው እንኳን የቺ ማነች እንዱቅያኖስ ያለችው የኢደን ባህረ ሰላጤን ወስደ ከሆርሙዝ ጋር ብታገናኛት እንኳን ሁለቱም ህንዱቅያኖስን ሁለቱም ህንዱቅያኖስን ያገናኘዋል ስለዚህ እንዲህ አይነት ነገር ባለበት ሁኔታ ተዘግተ ተቀመጥ አይደለም ግን ፖይንታችን ያው እንደሚታወቀው አለም ዞረን ማየት አይነት ነገር ስለሆነ ነው ብንችል ጊዜ ቢኖረው ኖሮ የሩሲያና የዩክሬን ጦርነት ምን ይዞ መጥቷል የእስራኤልን ጉዳይ ምናምን አድርገን ሊንክ እናደርገው ነበር የታይዋንን ጉዳይ ዝም ብለን አይደለም ያነሳ መግቢያችን ላይ ምርጫ ስለተደረገ ወይ ምናምን ሳይሆን ከሶማሌላ አንድም ጋር ያላትን ግንኙነት ያው ተመሳሳይ ስታተስ ውስጥ ስላሉ እኛም ጋር በቀጥታ ይሄ ምርጫ ጣጣ ሊዞ ሊመጣ ይችላል አዎንታዊ ነገር ሚዞ ሊመጣ ይችላል በሚለው እሱን ግምት ውስጥ በማስገባት ነው ቅድም አሪፍ ያነሳው ፖይንት እንደ ስጋት የሚነሳው ነገር ያልነው ነጥብ አላ ያልከው ነጥብ በቃ የአገራት አሁን የሚከለክል ህግ የለም ኢትዮጵያን ባለም አቀፍ ደረጃ ለሶማሊላንድ እውቅና ለመስጠት የሚከለክላት ህግ የለም በሁለት መንገድ እውቅና መስጠት ይቻላል ኤክስፕስድ ሪኮግኒሽን እና ኢምፕሊሲት ሪኮግኒሽን ኤክስፕስድ ሪኮግኒሽን በምንለው መንገድ አገራት ቅድም ያልኳቸው ፖይንቶች በቃ ከሶማሊላንድ ሀገር ነች ብለው ማወጅ ይችላሉ አሁን እነ አሜሪካ ምኮ አጋርነት አላቸው ከሶማሊላንድ ጋር ዩናይትድ አረብ ሚሬት አጋርነት አላት እነ እስራኤል አጋርነት አላቸው በጣም በርካታ የለማችን ሀገራት እንደ ይህን አጋርነት ሲያደርጉ ሜንላንድ ሶማሊያ ውስጥ ካለው ገቨርመንት ጋር አይደለም ግንኙነት የሚያደርጉት ለምሳሌ ዩናይትድ አረብ ኤምሬትስ ከሶማሌላንድ አስተዳደርና ፕሬዚዳንት ጋር ነው ስምምነት ያደረገችው ከሶማሊላንድ ግዛት ጋር ነው ያደረገችው እንጂ ከሜንላንድ ሶማሊያ ጋር አይደለም ኢትዮጵያም እንደምታስታውሰው ከዚህ ቀደም ሪኮግኒሽን መስጠት ጉዳይ ሳይነሳ 1900 ሼር ገዝተን የነበረበት አጋጣሚ ተፈጥሮ ነበር ሌሎች አለማችን ሀገራትም እንዲሁ የሚያደርጉት ነገር አለ ይሄ ኢምፕሊሲት ሪኮግኒሽን ኦረዲ እየሰጡ ነው ይሄኛውን አይነት እውቅና የመስጠት መንገድ ለምንድነው ተመራጭ የሚሆነው አገራት ፕሪፈር የሚያደርጉት በቃ ዲፕሎማቲካሊ የሆነ ትንሽ የሚጠቅመው ነገር አለ ስለሚባል በተለይ በዲፕሎማሲ አካሄድ ውጤታማ ነው ስለሚባል አሁን ቻይና ላይ አሜሪካ እንደምታደርገው ቅድም እንዳልኩ ኢትዮጵያ ኢንተረስት አለኝ ጥቅሜን ማስከበር አለብኝ በዚህኛው ብቻ ላይ መሄድ አልችልም ካለች ያንን ነገር ከማድረግ ወይም ለሶማሊላንድ እውቅና ከመስጠት የሚያግዳት ምንም አይነት ህግን አለም አቀፋዊ ስምምነት የለም ኦንሊ ቲንግ አቀፍ ስምምነቶችን ማክበር አለባት የሚለው ነገር ቢሆንም እንኳን እነዚ ዓለም አቀፍ ስምምነቶችን ማክበር ግን የእውቅና ጉዳይ ሲመጣ ለዛች ሀገር እውቅና የመስጠት ጉዳይ ሲመጣ ግን እንዳልኩ ነው በሁለት መንገድ ነው ትሪት የሚደረገው ኤክስፕሬስ ሪኮግኒሽን እና ምፕሊት ተመልካቾቻችንም በዚህ ጉዳይ ላይ ገብተ ሆነ የኢትዮጵያን ድርጊት የሆነ ጦርነትን ለማባባስ ከዓለም አቀፍ ህግ ውጪ ተደርጎ የሚቀርብ የቀደመ ስምነቶች ማጣቀሻ ሆነው መከራከሪያ ሆነው ስለመለከት ነኛውን ነጥብ ያነሳውትና ኢትዮጵያ በዚህ ቀጠና ላይ ፍላጎቷን ማስከበር አለባት ቱርክ ሶማሊያ ውስጥ መታ ስምምነት እኮ አድርጋለች አደለ ሱዳን ውስጥ ስምምነት አላት የመቶ ዓመት ስምምነት እነ ግብፅም ካልመጣን እያሉ የሚሉበትን አጋጣሚ የተመለከትን ነው አሁን ከደቡብ ሱዳን ጋር ስምምነት አድርጋለች ግብፅ ከደቡብ ሱዳን ጋር ወታደራዊ ስምምነት ያደረገችው ከሶማሊያ ጋር እንደዛ እያደረገች ነው ከኤርትራ ጋር እያደረገች ነው ግብፅ የኢትዮጵያ ታሪካዊ ጠላት ነች ምንም በላት በል ተስማማም ማለት ነው ማለት ይህ መለስ በለ መጽሐፍ አገላብጥ ነው ለእንደዚህ የኢትዮጵያ ታሪካዊ ጠላት አለችም ለሚል ሰው በቃ ጎባኬን ሪድ ሂስትሪ ነው ሌላ ምንም ሶ የምትባለው ሀገር እንዲህ ዙሪያን እየከበበች መግቢያ ሞጫ ቅድም ዘጋል ያልከው ቋንቋ ተዘግተን ያልከው እንደዚህ እየከበበች በደቡብ ሱዳን በኩል መታ እንኳን ሱዳን የአልቡርሃን አስተዳደር ያው ትንሽ ስለተዳከመ አሁን የሐምዳን ዳጋሎ አስተዳደር ስላለ ማለት ስላለ ስል ሊመጣ ስለሚችል የአልቡርሃን አስተዳደር ነው በመረ ደረጃ ያለውና ትንሽ የተዳከመ ስለመጣ የአልቡርሃን አስተዳደር የግብፅ ፍላጎትን የመጠበቅ ነገር ምናልባት ሀምዳን ዳጋሎ ከመጣ ኖሩ ይችላል ወይራስ ግን ደቡብ ሱዳን ላይ እነሱም ወደ ደቡብ ሱዳን ተሽቀዳድ የሄዱበት ከቀናት በፊት ሄደው ሴኪ ያደርጉት በነገር ላይ ሚሊተሪ አግሪመንቱን ወደ ደቡብ ሱዳን የሄዱበት ምክንያት አንዱ ግብጾች በዛ ምክንያት ነው ከደቡብ ሱዳን ባለፈ እንግዲህ የሶማሊያን ጉዳይ ታቃለ አሰን ሼክ መሐመድን ቀድሚ ስልክ የደውለው አልሲሲ ነው አይደለ ከዛም ግብዣ አልተልኮለታል ሁ የሚጠበቀው ሁነት እሱ ነው ሊ ሊ ማ አረብ አደለም የምትባለው ግብጽ የአረቦች እናት ማለት ነውእና አሁን የዚህ የኢትዮጵያ ና የሶማሊያን ስምምነት በአረብ ሊግ እንዲታይ ተደርገዋል የአረብ ሊግ መግለጫ አውጥቷል ጠንከር ያለ ጫና የሚፈጥር መግለጫ እንዲህ አድርጎ ቀጠናን እየከበበ አለም አቀፍ ተደራሽነትን እያጠፋ እንግዲህ አለም ሴኪር ለማድረግ እየጣረ ባለበት በዚህ ሰዓት ላይ ነው እግዲህ አለም ይሄኛውን ባህር እኳ አልቆበት ነው ጅቡቲ ሞልታበት ወደ ሶማሊላንድ መምጣቱ እንደ ኢትዮጵያ ብትቶ ኢትዮጵያ ለሶማሌላንድ እውቅና ባትሰጥ የአምስትና የአስር ዓመት ጉዳይ ነው ምክንያቱም ጅቡቲ ትንሹ አቀድም እንዳልካት መሬት ትሞላና ታልቃለች ከዛ የስንቱን ሀገር ፍላጎት እነ ቱርክ ለምንድን ነው ጅቡቲ ላይ ያልጠየቁት ስለሌለኮ ነው ሲምፕል ጥያቄ አሁን ኢራንም ለምሳሌ ጅቡቲ ላይ ልጠይቅ ብትል ከምን ታመጣለች እነ ብሪቴን የላቸውም ምኮ ገና እዚ ኤሪያ ላይ ኮ ገና ፍላጎታቸውን ሴኩር ማድረግ ይፈልጋሉ ሩሲያ እንደውም ሱዳን ላይ 2017 ላይ ስምምናት ነበራት ከዛ 2001 ላይ አባረሯት እና ሀምዳንድ አጋሎን እንትን ጉዳዩ እንትን ላይ ይሄ እስከ ጦርነት እስከሚቀሰቀስ ድረስ ሪቪው እየተደረገ ነበርና ምናልባት አሁን ያለው ነገር የሩሲያ እንቅስቃሴ ያው ከስድስቱ የአፍሪካ ሀገራት እንግዲህ ምንድነው ሰንዴ በነፃ ማግኘት ከሚችሉት ውስጥ ማናቸው ኤርትራ ኤርትራ አርልች አንዷ ምናልባት ይሄ ነገር ሊፈጠር ይችላል የሚል ነገር እያየሁ ነበር ና የምታደረገው ነገር አለ ኤርትራ ውስጥም የባህር ወደብን የባህር ጠረፍ እንግዲህ ሴኩር ለማድረግ ማለት ነው አንደኛ ሀገራት ናቸው ምንም ለስልጣንና ለምናምናቸው ምንም እንኳን ድራሻያን ማንንም የሚያሰልፉ ሀገራት ናቸው ደግሞ ኢንተረስትም ነው ጀኛው ኤሪያ ፍላጎትን ማስጠበቂያ ነው ብለን የለ ፍላጎትን ለማስጠበቅ ለምሳሌ ኮየለ ታይዋንን በታይዋንና በቻይና መካከል ያለው ርቀት 140 ማይልስ አካባቢ ነው ኦልሞስት ወደ 180 ኪሎ አካባቢ በታይዋንና በአሜሪካ መካከል ያለው ርቀት ግን ወደ 6240 ማይልስ ነው አሜሪካ ፍላጎቷን ሴኪር ለማድረግ 6240 ኪሎ ሜትር ሄዳ ነው ከቻይና ጋር የምትገዳደረው እና አየ ፍላጎትን ሴኩሪ የማድረግ ጉዳይ በኪሎ ሜትር በቅርበትና በርቀት አይወሰንም ኢትዮጵያ ደግሞ እንግዲህ ስለቀረበች ብቻ ከው አደለም እዚህ ቦታ ላይ መብት አላት ይሄኛውን ነገር በዚህ በቀይ ባህር በገልፎፍ ኤደን ቀጠና ላይ ፍላጎቷን የማስጠበቅ መብት አላት በሚለው መር አንደርስታንድ ማድረግ ስላለብን ነውና የኢትዮጵያ አካሄድ እንግዲህ በዲፕሎማሲው በኩል ገፍተን ከሄድንበትና ነገሮችን ፍላጎታችን የማስጠበቀውን ጉዳይ ሴኩር እያደረግን የምንሄድ ከሆነ ማንም የሚገዳደረን ማንም ሊያስቀው የሚችል ነገር የለም በቃም ከዚህ በኋላ የሚቀረው ነገር የዲፕሎማሲው ስራ የዲፕሎማሲው አካሄድ ስለሆነ እና መረሳት የሌለበት ሌላው ነጥብ ዩናይትድ አረብ ምሬት ሁሌ ሶስተኛ የነው ሳነሳው ያው መረሳ ስለሌለበት ነው የ30 ዓመት ስምምነቷ እያለቀ ነው የዩናይትድ አረብ ኤምሬትስ 2018 ላይ የተፈረመው ስምምነት አሁን ስድስት ዓመት ሞልቶታል እያለቀ ነው እና ኢትዮጵያ ሪኮግናይዝ የማድረጓ ጉዳይ የማይመጣዋ ካልሰጠች በእርግጠኛ እውቅና ለመስጠት የምትገደደው እና ወደ በቃ ሶማሌላንድን ነፃ ወደ ማድረጉ ሀገር የምትሄደው ዩናይትድ አረብ ኤምሬት ስልትሆን ትችላለች እና አድቫንቴጅን የመጠበቅ ጉዳይ ስለሆነ ኢንተረስትን የማስጠበቅ ጉዳይ ስለሆነ እና አሜሪካ ና ቻይና ስንትና ስንት ሺ ማይልስ ርቀት መጥተው በዚህ ኤሪያ ላይ በሚል መሰመሱበት ኤሪያ ላይ አንድ መጨረሻ ነጥብ ላንሳለ ጊዜው አደለም የሚል መከራከሪያ ዲስከስ እናደረግ ነበር ከወዳጆች ጋር ለምን ትቃወሙታላቸው ይናሳብ የሚለን ስንከራከር ጊዜው አይደለም የሚለውን አይነት መከራከሪያ አንስተውልኝ ነበርእና እንደ ሀሳብ ስንለዋወጥ የነበረው ነገር ምንድን ነው መቼ ነው ጊዜው ሊሆን የሚችለው አሁን በሀገር ውስጥ ያለው የፖለቲካ ለመረጋጋት መሰል ፕሮብለም ስላለ ይሄ የፖለቲካ ሀገር ውስጥ ያለው ችግራችን ሳይፈታ ወደ ውጭ ማማተር ለምሳሌ ባጭሩ ከአዲስ አበባ የሆነ ቦታ ላይ ለመሄድ ሰላም የለን በሚባልበት ሁኔታ ላይ የባርበራ ወደብን ይሰራልናል የሚል አይነት ሀሳቦች ነው የሚነሱት እኔ ምን አይነት ሀሳብ አለ ግን ኢትዮጵያ ጦርነት ውስጥ ያልነበረችው መች ታሪክ መለስ ብለው ኢትዮጵያ ወደብ ያላትም ጦርነት ነበረች ወደብ ሳይኖራትም ጦርነት ነበረች ሶ አገራት ደግሞ ሁሌ የሚገነቡት ውስጣቸው ሰላም ሲሆን አይደለም የጣሊያን ዩኒፊኬሽን ወይም ደግሞ የጀርመንን ዩኒፊኬሽን ታሪክ መለስ ብለ ስትመለከተው ብለድ ኤንድ አይረን ብሎ ቢስማርክ ሀሳቦችን ሲያነሳ እንዴት አይነት የውስጥ አለመረጋጋት ሆኖ ግን የጀርመንን ኢንተረስት እንዳስጠበቁ የነጋሪባልዲም የጣሊያ ዩኒፊኬሽንን ታሪክ ስትመለከተው የፎርሜሽን ኦፍ ስቴት ወይም ደግሞ ሀገር ኢንተረስትን አስጠብቀ ቢውልት የማድረጉ ጉዳይ ሰላም ሰሆን ብቻ ብለ የምታስቀምጠው ነገር አይደለም የዓለም ታሪክ እሱን ስለማያሳየን ማለት ነው አገራት የምንላቸው አሁን በዓለም ላይ ጠንካራ የምንላቸው ሀገራት ሁሉ የውስጥ አለመረጋጋት የውስጥ ፕሮብለም እያለባቸውም ነገር ግን ጊዜ ይቀድመላ ኢትዮጵያ ሰላም የምትሆነው ለምሳሌ መች ነው አይነው የሰላም ጉዳይ ያሳስበኛል ምናምን ግን አንዱ ሰላም ላለመሆናችን ምክንያት እ የሪሶርስ የኢኮኖሚ ፕሮብለም የዴቨሎመንት እንዳናደግ ያደረገን አንዱ ጉዳይ ደግሞ ምድ የባህር ጠረፍ የሌለን ሀገር ገንዘባችንን ለጅቡቲ እየበዘበዝ ይሄ ገብቶ አለምልህ ነገር አለ ዴቨሎመንት የሚባለው እድገት የሚባለውን ነገር አቺቭ ለማድረግ እሱን የኢኮኖሚ የሪሶርስ ስኬርሲቲ ወይም ባይኖር የጦርነቶች ሁሉ ምንጭ ኢኮኖሚክ ነው ይባል ለ አሁን ብዙ ጊዜ ያም ኢትኒክ ሌላም ሌላም የሚሰጥ እንጂ ግን የጦርነቶች ምንጭ ወይም የግጭቶች አለመረጋጋቶች ምንጭ እኮ ኢኮኖሚክ እኮ ጠለቅ ብለ ከተመለከትከው ኢኮኖሚያዊ ምክንያቶች ሀብታዊ ምክንያቶች ናቸው እነዚህ ምጣኔ ሀብታዊ ምክንያቶችን የምትፈታው ደግሞ ምጣኔ ሀብት ላይ ማሻሻያ ማድረግ የምትችልባቸው መንገዶች ላይክ የባህር ጠረፍ ወይም የባህር በሊዝም ቢሆን በኪራይም ቢሆን የባህር ጠረፍ ማግኘት የምትችልበትን መንገድ ስታመቻች ነው እና የውስጥ ፕሮብለማችን እስከሚሰራና እስከሚስተካከል ድረስ ብለን ለነገ የምናሳድረው ነጥብ ሳይሆን ዛሬ ጭምር እየሰራ ነው ምንሄድበት አምባሳደር ዲና ብለዋል የውስጡን ብቻ ብለን የውስጡ የውጩን ከተው ያመልጠናል የውጩን ብቻ ብለን ደግሞ የባህር ጠረፉን ጨምሮ በውጭ ያለውን ግንኙነታችንን ብቻ ብለን በውስጥ ያለው የቤት ስራችንን ደግሞ ይሄ የሚበላሽብናል ሰው አመጣጥ ነው መሄድ ያስፈልጋል የሚለውን መረዳት ሼር ማድረግ ስለፈለግኩ ላይ በጣም ትኩረት ማድረግ የሚያስፈልገው ይሄ የውጭ ፖሊሲያችን ላይ የተስተካከለ የውጭ ፖሊሲ ሊኖር ይችላል ግን እዛ ላይ መስራት መቻል አምባሳደሮቻችን ከዚህ በፊት እንደሚባለው አይነት ነገር ሳይሆን በትክክልም ይሄን ጉዳይ ለሚኖሩበት ሀገር ለተወከሉበት ሀገር ከማስረዳት አንጻር ጋዜጠኞቻችን በየትኛውም የዓለም ክፍል ያሉ እንግዲህ ከተቻለ ነው ካልሆነም ደግሞ እንደ አትሊስት በዝምታም እንኳን ነገሮችን እያለፉ ጉዳዩ መሽ የወደብ ጉዳይ ሲነሳ የመኖር ጉዳይ ነው አይደለ እንኳን ቀይ ባህር ላይ ቁጭ ብለ ለምሳሌ ግብፅ እኮ 63 ቢሊዮን ዶላር አካባቢ በስዊዝ ቦይ ማለፊያ በኩል ታገኛለች አለ በአመት ይሄ ማለት ምንድነው እያስከፈለች ነው እንዲያውም ባለፈው ከአምስት እስከ 15 ፐርሰንት ወይም በመቶ ስታልፍ የምትከፍለውን ክፍያ ጨምራብህ ነበረ የሀገር ውስጥ ኢኮኖሚ ስላልተረጋጋ ና የትኛውም ሀገር እናቃለን ይሄ ምንም የሚካድ ነገር አለ አይደለም አይደለ ምን ኖሮ ሀገራችን ውስጥ ያለውን ነገር በደም ከማንም በላይ ሌላ ሀገር ሆኖ ከሚጽፍና ሰምቶ ከሚነግረኝ እኔ እዚህ ሀገር ቁጭ ብዬ የማየው ነገሮች ከእሱ የበለጠ አንደርስታንዲንግ ይኖረኛል ግን ቅድም እንዳነሳው ፓራለል ላይ ማስኬድ ነው ሀገር ውስጥ ያለውን ችግር በውጭ ችግርም ሪፕሌስ ማድረግ ሳይሆን አገር ውስጥ ያለውን ችግር አንደርስታንድ እያደረጉ ይሄኛውን እያረጋጉ ውጭ ላይ ደግሞ ሰላም የለም ነገር ውስጥ ብሎ ተዘግቶ መኖር ሳይሆን አትሊስት በራ እንኳ ኩተ ትሄዳለ አሁን እኮ ይሄ ጀነሬሽን እኮ በራ እንኳ ኩቷል አይደለ ኢትዮጵያ ወደብ ያስፈልጋታል የሆነ ጀነሬሽን የሚያናድድ ኮ ትውልድ አልፎ አል አይደለ ብዙ ጊዜ ወደብ ቆላ አልፎ ዘጋግቶ ሄዷል በቃ አንወቅስም ስለዚህ ያዘግቶ ተሄደውን የቆለፈውን የተወሰነ ደግሞ አሁን ይሄኛው ጀነሬሽን አንኳክቶታል መክፈት ከቻለ ይከፍታል ካልቻለ ደግሞ ያንኳኳውን ነገ እንዲከፈትለት የሚያደረግ ትውልድ ይመጣል ግን እዚህ ላይ ጥቁር ነጥብ በማስቀመጡ ላይ ሚና ሊኖርህ አይችልም ነው ሁሉም ሀገር ውስጡ ላይ ሰላም የለም ግብጽ እኮ ሰላም አይደለችም። አሜሪካ እንኳን የዲሞክራሲ ጉዳይ የሚያሳስበው ቅንጡ የዲሞክራሲ ጥግ ላይ የደረሰ ተቃውሞ የሚመስሉ ነገሮች ቢኖሩም ቢኖሯቸውም ሰላም የለም ዴሞክራቶችና ሪፐብሊካኖች ኮንግረስ ውስጥ የሚሆኑትን እናያለን እንደዚህ አይነት የትንሽ የራስህን ብቻ እንደ ዙሪያ ላይ ያለችውን እንደ ምትበላትን አይነት ነገር ብቻ ከማሰብ ቢሻገር የሚል ሀሳብ ነው የሚኖረኝ ና ምናልባት ቀይ ባህርን ቀጠና ላይ ተቀምጠ አፍሪካ ቀንድ ላይ ደቡሊ ሆልድ ነው የሚባለው ነው ያሉት ንትና ማሳደድ ዲና እዚህ ላይ ተቀምጠ እንግዲህ ደቡብ አፍሪካ ማነች ደቡብ ሱዳን ጋር እኩል 11 ሚሊዮን ህዝብ ያላት ሀገር ጋር የባህር በር አፍሪካ ቀንድ ላይ ተዘግተ ቁጭበል የሚል ኃይል አደለም አይደለም ወዳጅ ወይንም ደግሞ ወዳጅም ሳይሆን ኢትዮጵያውያን አሉና እንደዚህ አይነት ነገሮች ልክ እንዳልሆኑ የሚል ግንዛቤ ግን የውጭ ጉዳዮቻችን ላይ መስራት በጣም መርገጥ ያስፈልጋል እንደዛ ካልሆነ ግን ጫና ይኖራል ግን እዛ ላይ መስራት ያስፈልጋል የሚል ሀሳብለኝ ደኒት የምንለው ነገር እሱ ነው የኢትዮጵያን ኢንተረስት የማስጠበቅን አካሄድ ከሌላ ከምንም ነገር ጋር ሳታገናኘው ኢትዮጵያ ጦርነትን የመፍጠር ፍላጎት የላትም ጦርነትን በቀጠናው ላይ የመፍጠር ሀሳብም ግብም ህልምም የላትም ስለዚህ እያደረገች ያለው ነገር አለም አቀፍ ህግ በሚፈቅደው መንገድ ሌላው መሰረታዊ ነጥብ በስምነቱ ላይ ታስታውስ ከሆነ እንደ ሀገር እውቅና ሰጠ የሚባል ነገር ኢትዮጵያ አልሰጠችም ትሩ ታይም በሂደት ይታያል የተባለ አለ በሂደት ይታያል ከተባለ ለምሳሌ በመጪዎቹ 15 ዓመታት ውስጥ ኢትዮጵያ እውቅና ልሰጥ ትችላለች የሚል አንድ ነገር እኮ ማድረግ ሊሆን ይችላል ኦፊሻሊ እንደዚህ እውቅና ተሰጠ አልተባለም ዛስ ሙሉ ሙሉ አጌንስት መሆኑን የኢትዮጵያ መንግስት ዲፕሎማሲ ላይ መጫዋት አለበት የምንለው ለዚህ ነው ሪኮግናይዝ ማድረግ አለብኝ ካለ በ አድርጎ መቀጠል ከዛ ደግሞ በሂደት እየታየ አለ የተባለው እንግዲህ መንግስት ኮሚኒኬሽን መግለጫ ላይ ታስታውስ ከሆነ ይሄ የራሱን የሆነ የዲፕሎማሲያዊ መንገዱን ሴኪሪ እያደረገ ከሄደ ምንም ነገሮች ጥያቄ ምልክት ውስጥ የሚያስገቡ የሚያሳስቡ ነገሮች የሚኖሩ አይመስለኝም እና ስምምነቱ ለኢትዮጵያ ግን ታላቅ የሆነ የስራች ሊባል የሚችል ታላቅ የሆነ ሰክሰስ ሊባል የሚችል ለሶማሊላንድም በዛው ምክንያቱም ሶማሊላንድ ኢትዮጵያ እውቅና ሰጠቻትም አልሰጠቻትም በመጪዎቹ ዓመታት ውስጥ ሀገር መሆኗ ስለማይቀር እኔ በዚህ አቋሚ በተደጋጋሚ ይታወቃለሁ ግን ሀገር መሆኗ አይቀርም ነፂ እንግዲህ ከታይዋን ከዛ ቀይ ባህር ከዛ የሁቲዎች ጉዳይን ከኢራንም ከአሜሪካም ከተለያዩ ኃይሎች ጋር አያይዘን ያነሳናቸው ጉዳዮች አሉ ከዚህም ባሻገር በትክክልም በትክክልምኛን በቀጥታ በትክክል ሳይሆን በቀጥታኛን የሚመለከተውን ጉዳይ የሶማሊላንድ ና የኢትዮጵያንም ጉዳይ በተወሰን መልኩ አንስተናል አመሰግናሉ እሺ ውድ ተመልካቾቻችን ስከታተሉት የነበረው ኤንቢሲ አለም አቀፍ ነው ቢንያም ካሴና ነጻነት ላቀው አብረናችሁ ቆይ አድርገናል መልካም ጊዜ ይሁንላችሁ thank <music> you